የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት ኤልኢዲ እና ዲስፕሌይ፣ ዛድ ካፌ እና ሬስቶራንት፣ IBFI 9998 ሄሎ በግ፣ ውብ አረቢያን መጅሊስ፣ ጄቲኤም ትሬዲንግ እና ኢትዮ ሼፍ 7753 ኦኬ ናቸው። بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على الله صلى الله عليه وسلم كبراتنا كبران تملكاتشاتين سلامتاچن بيالاچو بتدرساچو السلام عليكم ورحمه الله وبركاته وعليكم السلام ورحمه الله تعالى وبركاته يتودداچو تملكاتشاتين እንዴት አመሻችሁ? ለምሽቱ እንዴት ከረማችሁ? ለሳምንቱ ማለታችን እንቀጥላለን። እንዴት ከረማችሁ? ባለፈው ሳምንት የደበረን ዝግጅታችንን በተለያዩ የመገናኛ መንገዶች ሐሳባችሁን ስታቀርቡልን ነበር። እጅግ አድርገና መሰግናለን። የዛሬውን ምሽት ፕሮግራማችንን ደግሞ እነሆ ይዘንላችሁ ቀርበናል። ጀምረናል ኢንሻአላህ። ኢንሻአላህ ብቻ ሳይሆን ዛሬ ማሻአላህ በጣም ያስፈልጋል። ምን አይታችን ባለፈው ሳምንት ብረንት የሚያጣምም አይን አለ ሲባል ማነው ኬክ የሚቆርስ አይን አለ ለተለን ነው ወይስ? አይ የማን አይን ነው ማለት? ምን ማለት ፈልጋለህ? የማንንም አላልኩም። ስንመጣ ያየው እንጠያየቃለን። ስንመጣ ያየው ነበር። ማሻአላህ ማሻአላህ። አንዳንድ ጊዜ ማለት የቱንም አይነት ጣፋጭ ነገር ሊኖር ይችላል መንገዳችን ላይ። ልክ ነው። ግን እሱን አይደለም ማየት ያለብን፣ ማረፊያችን ነው። በቀጥታ ይሄን ያየህ ነበር ስትመጣ የነበረው ማሻአላህ በልና አንደብነው። ማሻአላህ ማሻአላህ እንበለዋለን። ከኡስታዝ ጋር እንበለው ግን ደስ ይለኛል። አይመስልህም? ኡስታዝ ባሉበት አብረን አሁንም እንችላለን ግን እንዳልክ ችግር የለም። አሁን ትጨርሷለህ ሸክ ሲመጡ ኢንሻአላህ። ጣም ዳቦና ኬክ ነው ይሄንን ያዘጋጁልን ማሜ። ማን ጣም ዳቦና ኬክ ነው ያዘጋጁት እህቶቻችን፣ እጅግ አድርገን እናመሰግናለን። የተለያዩ ቦታዎች አላቸው። አያት ባቡር ጣቢያ ፊት ለፊት ነው። ሴምሲም አላቸው። ቁጥር 2 ሴምሲ ነው የሚገኘው። ቁጥር 3 ደግሞ መሪ ወደዚህ አካባቢ ሄዷል። የለም ወደ ካሳንቺስ መርካቶ አለ። መርካቶም አላቸው። እና በእነዚህ አራት ወደዚህ አለ እኮ አየር ጤና ከእናንተ ጋር ሌሎች መርካቶ እናንተ ወደ ቤተል መርካቶ ስላለ እንግዲህ ለስብሰባም ያደርጋሉ፣ ለሰርግም ለተለያዩ ዝግጅቶች ያቀርባሉ። ባቅላባ አላቸው። እዚህ ጋር ይታያል። ባቅላባን አልፈ ሄድክ መሰለኝ። አይ አለ ኬክ በተለያዩ ዲዛይኖች ይሰራሉ። ኩኪሶች አሏቸው፣ ዶናት አላቸው። ይኸው እዚህ ጋር እንደምታየው ሚኒፎኒ ሚኒፎኒ ግን እንደሆነ ነው ያላቀው። ሲንገረኝ ተመሳሳይ ነን አብሽር። ከ50 በላይ ስሙን አናቀውም እኮ እንበለዋለን እንጂ እናንተ ስሙን አጥሩት እኛ እንበለዋለን። ከ50 በላይ የሆኑ የኬክ በኬክ ሙያ ላይ የሰለጠኑ ወጣቶች ናቸው። በጣም እናመሰግናለን። ዛሬ ኸሚስ ምሽታችንን ለማድመቅ ይሄ ሁሉ መጥቷል። እንግዲህ አንድ ደግሞ የሰማሁት ነገር ሲሄድ ነው የዛሬውን ጥያቄ አሁን የመለሱትን የምሽቱን ጥያቄ የመላሾች ጋር እንደውላለን አይደል? ኢንኬዝ የአዲስ አበባ ተመልካቻችን ከሆኑ ጣዕም ዳቦና ኬክ ያዘጋጀላቸው ስጦታ አለ። እንግዲህ ጣዕማችሁን አላህ አህምድ ነው ያብዛላችሁ ብለናል። ገበያችሁንም አላህ ያብዛላችሁ። ተለምዷል አይደል? በአሁን ሰዓት ኸሚስ ምሽት ላይ ቤተሰብ ሰብሰብ ብሎ እንዲህ ጣፋጭ ነገር ቡና ተፈልቶ ምናምን ነው ይህን ፕሮግራም የሚታየው። በጣም በርካታ ቤቶች ላይ እንደዚህ እንደሚሆን እናውቃለን። እና የፕሮግራሙ ደግሞ ምንን በለው ምንጭ ለምን እንደው ጣፋጭ ነገር የሚጎልበት ብለው ነው ይዘውልን የመጡት። ቆይቷል ይልመድባቸውን በል እንዴ ለማምጣት ይልጥረሰ ይልመድባቸውን በል ይልመድባቸው አንዴ ይልመድባቸው እንጂ ተገኝቶ ነው እንዴ አናስለፋቸው። በጣም ነው እናመሰግነው ጣዕሞችን። እንግዲህ አያት፣ መሪ፣ ሲኤምሲ እንደዚሁም መርካቶ ቅርንጫፎች እንዳሏቸው ሁሴን ነው ቀደም ሲል ጠቁመህ ነበር። በቅርቡም ወደኛ ሰፈር በትመጡ ደስ ይለናል። ለማሜ እንኳን የሚሆን እዚህ ላይ የለም ጣፋጭ ነገር። እሱ እድሜው የገፋ ሰው ብዙም ጣፋጭ ነገር አይወድም። አልወድም ለተ ነው ግን የላቸውም አላቸው ለኛ አንተም። በጣም ነው እናመሰግነው። ስፍራው እንደሞላ ነው። እንግዲህ ሌሎች አጋሮቻችንን
አመስግነን አስተዋውቀን እንሰፍርበታለን ኢንሻአላህ ሸክ ሲመጡ ኢንሻአላህ እንሰፍርበታለን ክብራትና ክብራን ተመልካቾቻችን እናንተ ማብራራችሁ እንድትቆዩ ባክብሮት ጋብዘናል በሶስት ምዕራፎች ወደ እናንተ የሚደርሰው ኸሚስ ምሽታችን እነሆ ጀምሯል ዛሬም በተለመደ ቅርጽና ይዘቱ ነው ወደ እናንተ የሚመጣው አዲስ እንግዳ አለን መዲና ሰማይ ስር ብዙዎቻችሁ ምትናፍቁት እንግዲህ እኛም በጣም በብዙ ናፍቆትና ጉጉት ያገኘነውን እንግዳ ይዘን መተናል እንደዚሁ በምዕራፍ 2 ቢስሚካ ነህያ ላይ ባለፈው ሳምንት ኡስታዝ በድርጋ ህይወት ያለው በጣም በቃ እንዲህ አይነት ፈጣሪ ያለን ነው እንደ ተስፋ ምን ቆርጠው የሚያሰኝ አተዋብን ስናይ ነበር አልተጠናቀቀም ዛሬ የመጨረሻውን ክፍል ለእናንተ እናደርሳለን የሸክ ሰዓት ላይ ከኡስታዝ ጋር የጀመርነው የሲህር የቡዳ የአይንናስ እና ዛካብ ያሉ ነገሮች በጣም ብዛታቸው እንደው አጃይብ ነው ባለፈው ኸሚስ ምን ነው እንቅልፍ ነሳችሁን ያሉ በጣም በርካታ ተመልካቾች ነበሩ የእውነት ለመናገር እኔም አልተኛው በጣም ነበር ይሁን አይን አልፈራም ፈራው ካልከማ የሰፈር ባህል ተባለ ደለገጥ አልፈራም አልኮራም እንደዛ አይሉ ነበር ከኮራም በሁለቱም አለና መጠበቂያው እጃችን ላይ ነው ያለው ጉዳዩን ማወቅ ነው ትክክል ጉዳዩን ማወቅ ያስፈልጋል አውቆ የጥንቃቄ እርምጃ መውሰድ ተገቢ ነው ዛሬም እሱ ነው ርዕሰ ጉዳይ ተከትሎ እንግዲህ ሸክም ያለው ነገሮች ይከተላሉ ማሜ ባለፈው ኡስታዝ በድር አንስቶልን ነበርን አላህ ያ አላህን አተዋብን ዛሬ የሚቀጥለው ለኡስታዝም ዛሬ ሶስተኛ ሳምንታቸው ነው ጉዳዩን በደንብ አድርገን ማሳወቅ ስላለብን ነው እንዲሁ ነካነካ አድርጎ መሄድ አያስፈልግም መረዳት ነገሮች ነካነካ ተደርጎ የሚታለፉም አይደሉም በጥልቀት ለተመልካዮች አውቀተ አባረውና አውቀት ማስጨበጥ ያስፈልጋል አብራችሁ እንድታመሹ ያክብሮት ግብዣችን ነው ሁሴን ኸድርና መሐመድ ፈረጅ እንግዲህ እናንተን እየካደምን እንቆያለን ውድ ተመልካቾች ጄቲኤም ትሬዲንግ የምሽቱ አጋራችን ነው እንግዲህ በተከታታይ ከኛ ጋር አብሮ እየሰራ ነው ጄቲኤም ሆራ ትሬዲንግ በሀገራችን በጣም ትልቅ ኢንዱስትሪ ነው በሚያጣጥማቸው ባለ 3 እና ባለ 4 እግር የኦሪጅናል የባጃጅ ተሽከርካሪዎች አሉ እነሱን ያከፋፍላል ጄቲኤም ትሬዲንግ በቤተል ሳታደጋው ፊት ለፊትና ጨርቆስ የገበያ ማዕከል ውስጥ አዲስ አበባ ይገኛል በክልል ከተሞች ኮምቦልቻ ዳንግላ አዳማና ባህር ዳር ላይ ጄቲኤም የሚያከፋፍላቸውን ነዳጅ ቆጣቢና ምቹ የባጃጅ ምርቶች ማግኘት ይችላሉ ጄቲኤም አብሮን እየሰራ ነው እጅግ በጣም እናመሰግናለን ሌላኛው የምሽቱ ፕሮግራማችን አጋር የሆነው አሚን ጀነራል ሆስፒታል ነው አሚን ጀነራል ሆስፒታል ፕሮግራማችን ከተጀመረ ጊዜ ጀምሮ ከኛ ጋር በመሆኑ እጅግ አድርገን እናመሰግናለን ለውስጥ ደዌ ለጠቅላላ ህክምና በተሟላ መሳሪያና ጥራትና ብቃት ባለው ሆስፒታል ውስጥ አገልግሎቱን እየሰጠ ይገኛል አድራሻችን ኮካኮላ ፋብሪካ አድራሻቸው ኮካኮላ ፋብሪካ ከፍ ብሎ በሚገኙ በግዙፉ የራስ ወንጻ ላይ ይገኛል አሚን ጀነራል ሆስፒታል የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን ሌላኛው አጋራችን ሄሎ በግ ነው ሄሎ በግ ያ ሄሎ በግ እንዴት ነው ሰይ ነው ስጋ ላይ እኔ እንኳን ጣፋጭ ላይ አጋለጥ እኔ ስጋ ላይ እንዴት ነው ስጋ ነው እንጂ ምግብ ስጋ ነው እንጂ የሰው ልጅ ያለ ስጋ እኮ እንደውም አጥንት ብቻ ነው እንደ ስጋ ይከዳሃልም ስጋ ይጠግናሃልምና ይላል አንድ ወዳጃችን ረዳላ በጣም ምናቀው የመርኩዝ አጋራችን ነው ምግብ የሰፈር ልጅ ነው አይደል ስትወድቅ ያነሳሃል ደባደብ ያገዘልሃል ይላል ስጋ ያነሳ ነው ሲሆን በቅርብ ጊዜያት ውስጥ በገዝተ ታቃለ ውድ ነው በጣም ገዝቻለሁ አዎ አንድ በግ በፊት በ35 ብር ነበር በግ ስንገዛ ይኸውልህ ያኔ በግ ስንገዛ 35 ስንማ ከተከተ ቆዳው 35 ብር ይሸጣል በግ 35 ብር ትርፍ ነበርህ ማለት ነው ስጋ በልተህ ቆዳውን ትሸጣለህ አሁን ያኔ 35 ብር እንገዛ ነበር 3500 ብር ይያሉን በጣም ፈዳችንን ይያየን 4000 2500 ብር ይያለ ማለት ሞላ ያለ ሰው ፊት የሚቀርብ በግ እንግዲህ አሁን ከ450 እስከ 5 ጥሪው ራሱ እንደዛ ነው ሰው የኛን ሰምቶ ዋጋ እንዳይጨምርባቸው አጋጣሚ የዛሬው አጋራችን ይሄን ሁሉ ስርዓት በሚያስይዝ መልኩ የመጣ ነው ሄሎ በግ ይሰኛል የጥሪ ማዕከል ቁጥራቸው 9998 ነው 9998 ቀላል ደግመው ይላል 9998 ምን ብዙ ሃሎ ነበር ደውለ ሃሎ በግ ትላቸዋለህ ምንድነው የምትፈልገው ይሉሃል በግ የሚሸጠው እነሱ ጋር ከነ ህይወቱ ተመዝኖ ነው ኦኬ እንደዚህ ሰምታት አቀም አልሰማም አዲስ ነው ለኔ እስቲ በደንብ ይመዘንና በጉ ለምሳሌ አሁን የበግ ስጋ ዋጋው 1 ኪሎ የበግ ስጋ በ150 ብር ነው ስለዚህ አንተ የምትፈልገው በግ 10 ኪሎ ከሆነ ስንት ማለት ነው 1500 ብር መሆኑ ነው በለው ሂሳብ ላይ እኮ በጣም ጎበዝ አንተ 35 ብር በግ ይበላስ ሰላም ምስሩ ቁጫምሬ ነው እንደው እንትን እንዳይለም ይሩ እንጂ ቆይ ማንኛውም በግ ብቻ አይደለም በሬም አላቸው ሲሆን የበሬ ስጋ በጣም አይገባኝም
አሁን ቤት እንደዚህ በሆነ ሐጃ ወይ እሁድ ቀን ምናምን ኸሚስም ብዙ ጊዜ አይጠፋም ስጋ ፍለጋ ስትሄድ እንዴት እንደሆነ አላቀም የሙስሊም ስጋ ቤት ዋጋው ጨምራል ለምንድን ነው ምን እንደሆነ በጣም ተጠቃሚ ብዙ ይሆን ኸሚስ ደሞ አይገኝም በጊዜ ካልሄድ ኸሚስ ትንሽ አርፍዳ ከሄድክ ስጋው ሁሉ ያልቃል የሚፈለግበት ቀን ኸሚስ የበሬ ስጋ ውድ ነው እንዴት እንደሆነ አይገባንም ይሄንን እስቲ አላቀም ሌሎች ፕሮግራሞቻችን ላይ ወይ መዝናኛ ሾዎቻችን ላይ እንግዳ አድርገው አቅርበው ቢጠይቋቸው ደስ ይለኛል ምክንያቱም በሬው ራሱ ነው እነሱ ጋር ሄሎ በጎች የአንድ የበሬ ስጋ ዋጋ 130 ብር ነው እንዴት ብር ቀንሶ በጣም ጥሩ ነው አዎ ምንድነው የሚሆነው ወይ ፈንም ይሁን በሬም ይሁን ይመዘናል ከነ ሐያቱ እሱን በ130 አባስተ እየነዳው ወደ ቤት ይሄ በጣም ጥሩ ነገር ነው በጣም እንዴ አንተ አሁን እንዳትሄድ አሁን እኮ አሰኘኝ የት ነው አድራሻቸው አሁን እንዳትሄድ በጣም በሚገርም ሁኔታ እንግዲህ በሲኤምሲ አካባቢ ነው አሁን የሚገኙት ለጊዜው ግን በቀርቡ ጀሙ አካባቢ ይመጣሉ ትንሻው ቢጠጉ ጥሩ ነው ያልኩኝ ነበር እኔም ጣዕሞችም እነሱን ቢጠጉን አሪፍ ነው የፍየልም እንደምርጫችሁ ልታገኙ ትችላላችሁ ተብላችኋል ስለዚህ 99 98 ላይ ሄሎ በግ ብላችሁ ደውሉ ያላችሁበት ድረስም ያቀርቡላችኋል የፍየልም አሪፍ ነው በጣም ለሰውነት ይስማማል ለሁሉም ነገር ጥሩ የስጋ ጉዳይ ከተነሳ ኸሚስ ልታስረሳን ነው ማሻአላህ ብያለሁ ማሻአላህ ሄሎ በግ 99 98 ላይ ደውል አድርጉላችሁ ለምትፈልጉት አይነት ዝግጅት በቂ የሆነ አቅርቦት አላችሁ ከነ ሐያቱ ይመዘናል ከፈለጋችሁ ሰፈር አምታችሁ መመዘን ትችላላችሁ መትመርጡትን በጣም ዋጋው ተመጣጣኝ እንደሆነ ይነገር አዲስ ስርዓት ነው አላፊክራ እነሱ ደግሞ አርደው በጣም ጥሩ አድርገው በልተውም ማቅረብም እንደሚችሉም ሰምተናል ስለዚህ ሄሎ በግ 99 98 ላይ ደውል አድርጉ ዛሬ ምሽታችንን አጋር ሆኖ እንዲህ አዝናንቶናል እና መሰግናለን ይሄን ከበላን በኋላ አለ እንግዲህ አንተ መቼም ትሄዳለህ ዳይመንድ አዲስ ቱር ኤንድ ትራቨል ሌላኛው አጋራችን ነው እንግዲህ ለትምህርት ለህክምና ለመዝናናት ወደ ቱርክ ወደ ህንድ መሄድ ሐሳብ ካላችሁ ሐሳባችሁን ቀድማችሁ ለኛ ማክሩን ይሏችኋል ዳይመንድ አዲስ ቱር ኤንድ ትራቨል ምናልባት መቼም የሰው ሀገር ሲኬድ አንዱ ችግሩ የቋንቋ ጉዳይ ነው ቋንቋ መግባቢያ ነው ቋንቋ ሁሉንም ነገር ልታውቀበት የምትችል ነው ግን ደግሞ ወደነዚህ ሀገራት መሄድ ካሰባችሁ ዳይመንድ አዲስ ቱር ኤንድ ትራቨል የቋንቋ ችግር አይገጥማችሁም በእኛው ባለሙያዎች ሁሉም ነገር ይስተካከልላችኋል ለህክምናም ቢሆን ለትምህርትም ቢሆን ሁሉም ነገር እናመቻቻለን እናስተካክላለን ብለዋልና የፕሮግራማችን አጋርናቸው ዳይመንድ አዲስ ቱር ኤንድ ትራቨልን እጅግ አድርገን እናመሰግናለን ሌላኛው አጋራችን IBFI በአፍሪካ የመጀመሪያው ኢስላሚክ ባንክና የፋይናንስ ትምህርት ተቋም ነው በደህረ ምረቃ በዲግሪ እንደዚሁም በሰርቲፊኬት በኢስላሚክ ባንኪንግ እና ፋይናንስ ዘርፍ የስልጠና ፕሮግራሞችን አቀርባል እንደ ተመረቃችሁ አስተናለው ማለት ለሚቻል የሥራ ድል ራሳችሁን አዘጋጁ ይያለ የካቲት 18 ትምህርቱን እንደሚጀምር ያበስራል IBFI መጪውን ዘመን ከኛ ጋር ይተልሙ ይላችኋል እንግዲህ የሰርቪስ በጣም እየበዛ መጥቷል ሀገራችን ላይ በቂ የሰው ኃይል ይፈልጋል ዘርፉ ለዛ በጣም ጥሩ አጋጣሚ እንደሆነ እየተነገረ ነው የሚገኘው IBFI የፕሮግራማችን ክብር አጋር ነው እናመሰግናለን ዛድ ሬስቶራንት ሌላኛው አጋራችን ነው ማሜ ዛድ ሬስቶራንት እንግዲህ አሁን በቅርቡ በርካታ ሰዎች ከውጭ ሀገር መጥተው እንደነበር እንግዶችን ለማስተናገድ የምትፈልግ ከሆነ በጣም ምቹ ነፋሻማ አየር ያለበት ነው መስተንግዶው በባህላዊና ጣዕም ያላቸው የአረብ የአውሮፓ ዲሾች የተሟላ ነው ቤተሰብ ይዘህ መሄድ ትችላለህ በጣም ምቹ የሆነ ነው የምግብ እንትናቸውም ስርዓታቸውም በጣም ጥሩ ነው ለሰርግ ለኒካህ ለተለያዩ ዝግጅቶች ምቹ ስፍራ አላቸው ዛድ ሬስቶራንቶች የዚህ ፕሮግራማችን አጋር ስለሆኑ እጅግ አድርገን እናመሰግናለን ጀሞ ሰይድ ያሲን አንጻላይ ነው የሚገኙት ዛድ ሬስቶራንት የፕሮግራማችን አጋር ስለሆኑ እናመሰግናለን ሌላኛው አጋራችን ውብ አረቢያን መጅሊስ ነው ውብ አረቢያን መጅሊስ ዲዛይን ባላቸው ጨርቆች ሶፋዎችን ማምረት ጀምሯል እዚሁ ነው የሚገጣጠሙት በጣም የሚጋርም ዲዛይን አላቸው የሚያመርቷቸው መጅሊሶችም ሶፋዎችም በተለይ መለስተኛ ሶፋዎቻቸው አንድ አዲስ በጣም በርካታ ተጠቃሚዎች እየወሰዷቸው ነው ጠንካራና ምቹ ናቸው ይሄው እኛም እዚህ ምንስተናገድበት አረቢያን መጅሊስ ተመችቶን እንግዲህ ቀጥለናል ውብ አረቢያን መጅሊስ የፕሮግራማችን ክብር አጋር ነው ረመዳን ሲመጣ ብዙ ጊዜ በቀየር ያለው ነገር ከራስ ጀምራለው ጡ አይደል ወስታችንን ቀይራለን ከዛ ደግሞ ያው አካባቢያችንን ለመቀየር ጥረት ማድረግ ስንጀምር ምንጣፉን መጅሊሱን ነው እናስበውና ለእንዲህ አይነት ሐሳብ ካላችሁ ትክክለኛ ምርጫችሁ እኛ እንሁን ይያሉ ነው ውብ አረቢያን መጅሊስ የፕሮግራማችን ክብር አጋር ነው እናመሰግናለን ስካይሊንክ ነው ማሜ ሌላኛው አጋራችን ስካይሊንክ ቴክኖሎጂ ከሰሞኑ የመኪና ስርቆት እጅግ በጣም እየተስፋፋ መጥቷል
ትናንት ማን ነው ባለፈው እሁድ ለት ይመስለኛል አንድ መኪና ጠፍቶ እንደዚሁ የመገኘቱ ዜና ተሰምቷል። አንተ ያወቀው እኮ ነው። እኔ ያወቅኩት ነው። አንድ እኮ ያልከው አንተ ያወቀው ነው። ከሰውየው ላይ ነጥቋቸው ሄዱት ደግሞ ባለፈው ጊዜ ስለዚህ በሳምንት ውስጥ በጣም በርካታ የመኪና ስርቆት ዜናዎች ኦሬዲ በደንብ እየተሰሙ ነው። ጋር ምን የለኝ ከምን አልጣላም እኔ ትንሽ ኮርኮር ነች እኛ መቼም ደፍሮ አይሰርቁም ብለን ነው እንጂ ይሄ መኪና ስርቆት አሳሳቢ እየሆነ ነው ያለው። ያንን የሚያስጥል ቴክኖሎጂ ነው ያዘጋጁት። የትኛውን ቦታ ላይ አስነስተህ እንደ ልብህ መሄድ አትችልም፣ ምክንያቱም በሞባይል ተቆጣጥሯለህ መኪናውን መንቀሳቀስ ሲጀምር። ይህ ስካይሊንክ ቴክኖሎጂ የዚህ ፕሮግራማችን የምሽት አጋራችን ስለሆነ እጅግ አድርገን እናመሰግናለን። ከዛ ባሻገር ስካይሊንኮች የኔትወርክ ገጠማ አላቸው። የሴኩሪቲ ካሜራ ገጠማ ለፋብሪካዎች፣ ለኢንዱስትሪ፣ ለመኖሪያ ቤት አንዳንድ ጊዜ ይሄ መዝጊያ አካባቢ በአሻራ አይደለ በካርድም እየሆነ መጥቷል። ያው ህይወት በጣም ዘመናዊና ቀላል እየሆነ መጥቷል። የስርቆቱም ደረጃ በዛው መጠን ከፍ እያለ ነው። የወጪና ገቢ ንግድ ላይ በጣም እሱም አሳማሚ ነገሮች አሉት አይደል። ይህንንም ሲምፕሊ በደንብ እያዘጋጀ ስቶክ ማኔጅመንት የሚባል ሌላ ራሱን የቻለ ደግሞ በእርግጥ ይህንን በደንብ የሚያውቁ ሰዎች ይኖራሉ። ስቶክ ማኔጅመንት ማለት መጋዘን ውስጥ ያለው ንብረት ምን ያህል ነው፣ ምን ያህል ወጣ፣ ያንተን ታውቀዋለህ? አይ ገቢዎች ይወቀው እንጂ እሱ ነው የሚቆጣጠረው። ስካይሊንክ እንዲህ አይነት ነገሮችን በደንብ ያግዛችኋል። ደውሉላቸው። ኩርቱ ህንፃ አምስተኛ ፎቅ ነው የሚገኙት። ስካይሊንክ አጋራችን ነው፣ እናመሰግናለን። ሌላኛው አጋራችን ሲሮ ኢትዮ ሼፍ 7753 ኦኬ ነው። ኢትዮ ሼፍ 7753 ላይ ኦኬ ብላችሁ ሰብስክሪፕሽን ማለት ነው ትመዘገባላችሁ። እንግዲህ እንደተመዘገባችሁ ለሶስት ቀን በነፃ ነው ትምህርቱ የሚሰጠው። ባህላዊና ዘመናዊ የምግብ አዘገጃጀት ስልጠና አለው። በጣም እንዴት ነው የሚዘጋጁት? ኬክ፣ ዳቦ፣ አሁን እንግዲህ እዚህ የምናያቸው አሉ አደለ? ተያያዥ የሆኑ ነገሮችን ይሄ ፋስት ፉድ አካባቢ ያሉ ነገሮችን በሙሉ በቀላሉ ቶሎ መልመድ ትችላላችሁ። በቀን ከእናንተ ሊቆረጥ የሚችለው ግን አንድ ብር ብቻ ነው እያሉ ነው። የዩቲዩብ ቻናል አላቸው ኢትዮ ሼፍ። እዛም ላይ በምትፈልጉት ሰዓት የምትፈልጉትን አይነት የምግብ አሰራር ማግኘት ትችላላችሁ። አፕሊኬሽንም ደግሞ አላቸው ከፕሌይ ስቶር ላይ በማውረድ መተግበሪያቸውን ወይም ደግሞ ዌብሳይታቸው ላይ የእናንተን ስልክ ቁጥር በማስገባት አባል መሆን ትችላላችሁ። ኢትዮ ሼፍ 7753 እንግዲህ ይማሩ፣ ያብስሉ፣ ይመገቡ እያለ ይህንን ፕሮግራም በክብር ስፖንሰር አድርጎልናል። ደወል አድርጉ 7753 ላይ። ከዛ በኋላ ባለሙያ መሆን ነው። ነገሮች በጣም ቀለዋል ማለት ነው። ጥሩ ነው። ወንዱም ሴቱም ሁሉም ባለሙያ ሁላችንም ነው። ሁሴን አብሽር። እነዚህ ሁሉ አጋሮቻችን ነበሩ። ከኛ ጋር አብረው እየሰሩ ስለሆነ ሁሉንም እናመሰግናለን። የሼክ ሰዓት ላይ ይሻላል። አዎ እሳቸው ባሉበት እንጂ እንግዲህ ተሽቀዳድመን ካሜራማኖቹም ጓጉተዋል እንጂ እነሱ አይ እንደዛማ ከሆነ አንድ ማሻላ እናስብል። ማሻላ ብሎ አንድ ጊዜ ማሻላ እናስብል። አንጀምረው። ማይክ እንስጣቸው። አላለም። አይመን አላለም። ለማንኛውም ሼክ ሲመጡ እንግዲህ እንሰፍርበታለን፣ ተመልሰን እንመጣለን። የአጋሮቻችን መልእክት እናስቀድማለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ከሚስ ምሽት የሼክ ሰዓት ላይ ተገናኝተናል። እንኳን ደህና መጡ። እንኳን ደህና ጠበቃችሁን። አልሐምዱሊላህ ሐምድን ከሲረን ጠይባል። ባለፉት ሁለት ሳምንታት ያነሳ ነው የሲህር ደላሎች የሲህር ነገር ደግሞ ትንሽ ቡዳም አካባቢ ምናምን የነካካናቸው ነገሮች እውነቱን ለመናገር በጣም ብዙ ተመልካቾች ጋር እንደደረሰ ማስተዋል ችለናል። በርካቶች ሀሳብ እየሰጡን ነው። መንገድ ላይም ሻይ ቡና ስንልም አጋጣሚ ያገኘናቸው ተመልካቾቻችን ነበሩ። እንደውም አንድ ወንድም ወቀሳም ጭምር ነው። በቃ ሼክ እንዲያወሩ ተዋቸው ቃል በቃ። አዎ ልክ ነው እንዴ? እኛም እኮ ጥያቄ አለን። አቋረጣቸው። በየቤቱ ያለ ተመልካች ያለውን ጥያቄ ወክለን ነው አይደለ? ተመልካቹን ወክለን ነው ጥያቄ የምናገር። አንተ ባይሆን በጣም ተመስጠህ ነበር ማለት ነው። ለዛ ነው እያልኩት ነበር እኔ። ሄዶ ብዙ ሰዎች ፈርተን ያደር ነው ያሉ ሰዎች አሉ። ጉዳዩ ያስፈራል፣ ግን መፍራት ትክክል አይደለም እንጂ እኔም እየፈራሁ ነበር እያልኩት ነበር ለሁሴን። ዛሬ የምናተኩርበትን ነጥብ እንለየውና ብዙውን ነገር ለእርሶ እንሰጣለን። እሺ። መጀመሪያ ላይ ግን ዩቲዩብ ላይ ምናምን በጣም ብዙ ጥያቄዎች መጥተዋል። ምን አሰብን ሼክ፣ ጥያቄዎቹን ብቻ የሚመለከት አንድ ዝግጅት ይኖረናል ኢንሻአላህ። አንድ በቃ ለጥያቄዎች ሁሉ መልስ የሚሰጥ ማለት ኢንሻአላህ። ጥያቄውን ቀድመን ሰተነውት በህት የሚደረገውን በህት አድርገው እንዲመጡም ስለሚያገዙት ማለት ነው። እንደሱ እናደርጋለን። በዚህ አጋጣሚ ተመልካቾች ጥያቄዎቻችሁ እያደራጀን ሼክ ጋር ማድረሳችንን እንቀጥላለን። ብዙ ነገር ነው ያየነው
የውነቱን ለመናገር እናመሰግናለን። ሐሳብ አለ ሁሴን? የለም ባለፉት ሁለት ሳምንታት በቅጡ ስላነሳነ ጉዳዩን ዛሬ ወደ ሁለቱን ነገሮች አንድነታቸውና ልዩነታቸውን ባህሪያቸው ምን ይመስላል የሚለው በነጥብ ነው መናወራው። ኡስታዝ እዚህ ላይ ትኩረት አድርገው ቢነግሩንና ጥንቃቄውም መፍትሄው ምን እንደሆነ ቢነግሩን የተሻለ ይሆናል በሚል ከመጀመሪያው ወፊት ሸክና አፎን ባለፈው ሸክ ሐምዛ ቦሩን በሚመለከት የማወቅ ጉጉት ነበረኝ። ሁሴንም ይቆልፍብኛል ለምንድነው ስለሳቸው እንዳውቅ አልፈቀድኩም አላቅም። ጊዜ ካለን ቢያነሷቸው ቢያስተዋውቁ ደስ ይለኛል። ከሲርና ከቡዳ ጋር ስለማይገናኝ ብዬ ነው። አዎ ግን በጣም ያኒ ሳሂብ አልሂካያ ነበሩ ይባላል። እንዲሁ ወቅት ካለን ብንሰማ ደስ ይለናል። ከሳቸውን ጀምርና ወደ ዛኛው ነው። እሺ ተመቻቸው። ከሳቸውን ጀምር? ከሳቸው ነው ጀምራለን። ምናልባት እሳቸውን ታሪክ ፈልጌ ይሄንን እስጣፋጭ በተጨባጭ እሳቸውን ታሪክ ሸክ ነው እስጣፋጭ። ይሄን ይመስለ ምግብ ደግሞ ያያ እንዴት ከሲራን ጀምራለን ይላል። እህቶች አምጥተውልናል ይሄንን የመሰለ ኬክ እና ኩኪስ። እንደው ዱዓ ያደርገንላችሁን ጀምር። በዱዓ ቢጀምር ደስ ይለናል። ኡስታዝ ምንድነው ሀጃቸው? ዱዓዎቹ ምንድነው ሀጃቸው? ምንድነው አንደኛው እህታችን ቆይ በጣም ይቅርታ፣ ሀጃ ይጠየቃል እንዴ? ያሽ አዎ፣ አንድ ሻይ ይጠይቁ ነበር። አሃ ማንንም ሰው መጥቶ ዱዓ ታርገላቸው በተለይ ነጋዴ ከሆነ ሀጃ ምንድነው ይላሉ። ለምን ጠይቃሉ አሏቸው። መጠይቅበት ምክንያት ተናገሩ። መጠይቅበት ምክንያት ምናልባት ወንድሜ ዱዓ አድርጉልኝ ገበያ ጠሞኛ ብሎ ዱዓ ሳርግለት እሚነግደው በከፈን ከሆነ ሳሉ ከፈን በከፈን መነገሩ ጥሩ ነው። አቅርቦት በአቅርቦት ማቅረብ ጥሩ ነው። ግን በአመት አንድም ሰው ይሙት በስድስት ወርም ሁለት ሰው ይሙት ያን አላህ ይባርክለት ይባላል እንጂ እንግዲህ በሳምንት ይጠራል ማለት ኡማው ማለቅ አለበት ህዝቡ እንዲያልቅ ነው። ስለዚህ አንድ ሰው ዱዓ አድርግልኝ ሲል ዝም ብለው ዱዓ አያደርጉም። ሁለተኛው ደግሞ እንደዚሁ ምንድን ነው ንግድ ይሉታል። ነጋዴ ነኝ ይላል። ምንድን ነው ንግድ የምንነግድ በምንድን ነው ይላሉ። ጠይቃሉ። መድኃኒት ቤት ከፍቻለሁ። እንዲያውም አንድ የማጭራሽ ቤቱ ወስዷቸው ነው። ድሮ 200 ብር ትልቅ ነው። 200 ብርም ሰጥቷቸዋል፣ ጀባ ብሏቸዋል። ዱዓ አድርጉልኝ ሲላቸው ምንድን ነው እንደ አንድ ከለንደን ከአሜሪካ ከጃፓን ከቱርክ የመጡ መድኃኒቶች ሊበላሹ በደርግ ነው። ደርግ ደግሞ እዛን ጊዜ ይወርሳል። መውረስ ነው ብቻ ነው። ጊዜ ያለፈ መድኃኒት መሸጥ ከባድ ነው እና ጊዜው ሊያልፍብኝ ነው፣ እንደው ልከስር ነው እናተ ያዲያ ኡማው ሊታመም ብዬ ነው እንዴ እንካ ብርህን መለሱ። እኔ ማዱ አላረግም። ይሄኛው የዚህኛው አንደኛው እህታችን እና ሶስተኛ ነገር ከመድኃኒትም ጋር የለም። እሺ ሶስተኛ አለ እንዴ? አ ሶስተኛው ምን እናትና አባት ጋራ ዲና ነህ ይላሉ። ረግመውኛል። ተረግሞ ከሆነ ዱዓ ማባከን ነው። ቆልፈውታል። እሱ እነሱ ቆልፈውታል። ያ አላህ ተማም። ስለዚህ ለእህቶች ዱዓ ልናደርግ ነው። ሀጃቸው ምንድን ነው? እህት አንደኛው እህታችን ስሟን መጥቀስ አልፈልግም፣ ግን ደግሞ ከተጋቡ ከሶስት ዓመት በላይ ሆኗቸዋል። በትዳር ዓለም ነው ያሉት። ልጅ ማግኘት አልቻሉም እና እንደው ኡስታዝን ዱዓ አስደርጉልን፣ እዚህ ኸሚስ ምሽት ላይ ዱዓ ቢደረግልን፣ ያሉ ተመልካቾች ፕሮግራሙ የሚከታተሉት በሙሉ ዱዓ ባያደርጉልኝ ብላለች እህት ተጨንቃ። እና የእርሶን ዱዓ ከሱ ብንጀምር ከዚ ወደ ሸክ ሐምዛ ቦሩ እንሄዳለን። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ልጅ አላህ ይስጣቸው። አላህ ልጅ አላህ ይስጣቸው። እነሱም ተስፋ ይቆርጡ አላህም ይስጣቸው። በእድሜው ገደብ አይወሰንም። ልጅ የሚሰጠው አላህ ነው ረብ አልዓለሚን። ሳራ የነቢዩላህ ኢብራሂም ባለቤት እሳቸው ተመቶ አበት በላይ በቤታቸውም እንደዛ ሆነ ወልደዋል። ነቢዩላህ ዘከርያም አለይሂ ሰላም ወልደዋል። አታ አብዱልቃድር ጀላኒ ረህመቱላህ አለይህ በ61 ዓመታቸው ነው እናታቸው የወለደቻቸው። እና ይሄ በእድሜ ገደብ አይሄድም። ልጅ የሚሰጠው አላህ ነው። ልጅ የሚነሳው አላህ ነው። አላህ ይሰጣችኋል። ሶብር አድርጉ። አላህ ይስጣችሁ። አላህ ይስጣችሁ። ለነቢያቶች ለሷሊዎች እንደሰጠ አላህ ይስጣችሁ። አዎ። እና ሶብር አድርጉ። በዚህ ዙሪያ ሰጩም አላህ ነው፣ ነሹም አላህ ነው። ስለዚህ ሷሊህ ልጆች አላህ ይስጣችሁ። አላህ ይስጣችሁ። ዱዓ አድርጉ። ዱዓ አድርጉ። አላህ ስለጠላችሁ አይደለም ልጅ የከለከላችሁ። እስታሁንም የዘገየባችሁ ፈተና ነው። ይህን ፈተና በአግባቡ ተወጡ። ነቢያቶቹ ነው ወንድ ወንድ ብቻ ወልደው ሴት ልጅ ያልወለዱ አሉ። ሴት ልጅ ብቻ ወልደው ወንድ ልጅ ያልወለዱ አሉ። ጭራሽም ያልወለዱ አሉ። እናታችን አይሻ አልወለዱ። ስለዚህ ደግሞ አንድ ብቻ ወልደው የቀሩ አሉ። መርየም አንድ ነው የወለደችው አለይሂ ሰላም። ስለዚህ ነቢዩላህ ዘከርያም ነቢዩላህ ያህያ ወልደዋል።
አላህ ልጅ ይስጣችሁ ነው ምንለው አላህ ይወስንላችሁ አላህ ይቀድርላችሁ ሳል ልጅ አላህ ይስጣችሁ አ እናንተም ሶብራ አድርጉ ዱአ አድርጉ አላህ ይወፍቃችሁ የቂና ይኖራችሁ በአላህ ላይ ተወኩል አድርጉ ሐስቡናላሁ ወኒዕመል ወኪል በሉ የማይወልደው የማይወለደው ረብል ዓለሚን አርሐሙ ራሂም የማይቸግረው የማያልቅበት የማይጎልበት አላህ ይስጣችሁ ያቂ ሱብሃነ ረቢከ ረቢል ዒዘቲ ወሰላሙ አለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን እህት እንግዲህ መልእክትሽን አድርሰናል በየቤቱም ዱዓ ያድርጉልኝ ሰዎች ብላለች ሁሉም ሰለሷ ጉዳይ እንዲጨነቁላት ፈልጋለች ኡስታዝ ወደ ሸ ሐምዛ ቦሩ እንሂድ የመሐመድ ዛሪም ደፍጠጣ አለፍክብኝ ይለኛል እንግዲህ ሰለሳችሁ ባደ መራት ምራርን እንደሰማው ተተላላቅ መሻይኾች ብዙ ህካ ያላችሁ ብዙ አስተምሮ አላችሁ ወግ እንግዲህ ዲዋ በወግ ዲዋ አለ በመሽዋራ ዲዋ አለ እና ወግ ይመስላል ንግግሩ ግን አስተምሮ አለው አሁን ባልና ሚስት ላይ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም አለ ማኦና ይቻለ ነው ያገባሉት አይደል ታልቻለ መሰረታዊ ነገር ማያሟላላት ከሆነ የፍች መብት መጠይቅ መብት አላት ብለዋል ተቆሎ አጥምኒ አውጥልቅኒ መሰረታዊ ነገር ማሟላት አለበት ዝም ብሎ ለመልኩ ለቁመቱ ለጉልብዙ ነው በላቱን ረለተም ስለዚህ መሰረታዊ ነገር ማሟላት ግድ ነው ለዛ ነገር ደግሞ ወንድ ስተሆነ ሐላፍነት ጥሎበታል ማሟላት አለበት የሚለው ለማስተማር ፈልገው በህካያ ነው ተናገሩት ወዲ ለሸመተ ይባላል እንግዲህ እና ይሄ ለመስማውት ባቶች መሻይኾች የሚናገሩት ነው እና ወትል ዑለማ ባለበት ነጋዴውም ባለበት ማከል ለምን መጣ በሉኝ አሉ ለምን ነው ወዲ ለሸ የመጡት እንግዲህ ወለት ያን ዑለማ ሰዓት መንገር ነው በግር ምን አልባት እሳቸው ወጣ ያለው ደግጡ ለምን ነው የመጡት የሚስቴ ባል ጠፍቶኝ አሉ ፍለጋ ማንጠፍቶኝ ሚስቴ ባል ጠፍቶኝ አሁን ሚስቴ ባል ጠፍቶኝ አሉ ፍለጋ ነው የመጣሁት አሉ አሁን ተንጫጨ ሄ በታይ ድረሳው ነገር ይገባል ሰው አይ ቸኩል የለም እንዴ አንድ ለሶስት ነው እንዴ ያገቡት አንድ ለሁለት ነው ያገቡት ايه غورم زاوغ ياليفا ياليف غتر على سنانتا عند ياليف ايغباچوم غتر ناچو ايه علماو تلالق علماو ديمو زمالا تنانوش تنچاچا والا يغباو يافالغنيال ميست با ميستيم بالالو نانتا ايغباچوم مالاچو مكرات ايه وغاهون يميستي بال طفتو ستل هون ما نشلو عليه نوك بتام كبار كبار يكون አንድ ለሁለት ነው ለማተርጎም ቸኩል ሰው ቃል አንድ ለሶስት ነው በኋላ ትልቅ ሰው እንግዲህ ምን አይታየውተና አላቅም ተብሎ ነጋዶች እዛግ 100 ብር 1000 ብር እዛን ያከሉ ሰጧቸው ምን አንድ 4000 ብር ምናምን በጀባታ መልክ መጣብሩ ጀባታ ማለት ዒወድ ቢል አርድ ተሰጥቶ በውል በውለታ የማይመለስ ማለት ነው በሰርግ የሰጠው በሰርግ ይመለስልሃል በለቅሶ ሰጣው በለቅሶ ይመለስልሃል ዛሬ ተጋበዝከው ነው ይጋበዛል ይሄ ወላተም ተስተክስር ነው ወላታ ፈልገህ ይሄ ደሞ የማይመለስ ጦታ ነው እናም ዱ አርጉላቸው ብሩ ቁጠሩታውት 4000 ባሏን አገኘው ሆኖ አሁን መልክቱ ሚስታቸው ጦማድራ ተቸግራባቸው አይደለም እያንዳንድህ ማካከላችሁ ዱንያ ከለለ ትፈታላችሁ ዱንያን ፈልጉ ስሩ ስራ ፍጠሩ ለማለት ያስተማሩት ነው አንዴ አንተም አንተና ሷን ማከል ሆኖ ሌላ ባል አለ ተምክን ነው እሱ ዱንያ ዲህነት ያፈታል ዲህነት እንዳታስገቡ ለማለት ፈልገው ነው እሱም እንደ አንድ ባል ነው አይ አይ ገባው ገባ ይሄን ለማስተማር ፈልገው ይሄን አሉ ይባላል ወላ አለም በጣም የሚደንቅ ነው እንግዲህ ለዛሬ ይሄን ካነሳን ይበቃል ማሻአላ ወደ ምሽቱ ስንገር ፈራው ምን ነገር ቅድም ተነስተዋል እኔ በዚህ አልተማመንም ምክንያቱም ይሄ ሰቡዲያን በለው ከሲህርም በለው ለመከላከል ሰው ሁሉ እየተከላከለ በህግ ወጥ መስመር ልጆቹን አይጠብቅም ራሱን አይጠብቅም ግን እንዴት ታዘብኩት እናንተም ሳትቆጣጥሩ በርበሬና ሹሮ ሲያሰጡ ከሰል ለላው ላይ ያረጋው ለምን ይጠይቃል ሆነ ከሰል ጋር አይፈጭም እኮ አብሮ ሰላቢ እንዳይስተው ለምን አይኑ የሰዋይን ከሰል ላይ እንዲያርፍ ብለን ይሄ ቡዲያ እኮ መጠበቅ ሆነ በርበሬ ላይ ሹሮ ላይ
ወደ ጥቁሩ ነገር እንዲያይ እንትን ይደረጋል ቀዩ ነው አሁን የማከላካያቸው ወሬ ቀደር ወሬ ገጠር ምትሪ ጥጃው ላይ ላይቱ ላይ ሄርዝ ተከትበላት አንጠልጥላት አገኛለሁ ወተት ምትሰጥላ ለምን ነው ለቡዲያ ጥጃው እንደይሞት ወተቱ እንደይደርቅ ከተማው ምትወል ልጁን ቀለም ይቀባል እዚህ ላይ ይሄ ቀለም እንድል ሰው ልክ አይኑ ላይ ሰው አይኑ በቀደም መነጽር ብለኛል ጥቁር መነጽር እንደሚያርጉት ፈረንጆች ይሄ ህግ ወጥ መከላካያ ከፈሩ ለምን ያንዳርብት ፈርታንም ከሰለ ሹራ ላይ ምታረጉ ብር ላይ ምታረጉ ነብያዊ መከላካያ የለም ነብያዊ መጠበቅ እንደ ሙስሊም እንደ ሙስሊም ማለት ነው ልጃችንን ቤተሰባችንን ንብረታችንን ምን ጠብቀቱን መከላካያ የለም ወይ ይሄ ህግ ወጥ መከላካያ ነው የመዲያኛው መስፈርት ሁለት ነው አንዱ አላህ ያልፈቀደው ነው ካለ ውጭ አለ ነገር ነው የሽርክ ተሽርክ ከሰይጣን ጋር መደራደር ነው ከጅን ጋር መደራደር ነው ከሱ ጋር መዋል ነው ለሱ ተገበርከው ግብሩን የሚፈልገው ነገር ታርክለት ይተዋሃል አሻርኮ ምድኑ ብዙዎች አሉ ለምን ዲያነ አይዲንም ማለት ይዲናል اذا اعطيته تركك يالك عبد الله بن موسى صحابه ሚስት ባለቤቱ ዝህር ዛግቷል ምንድነው የጣዩ አላት ታዩ ይሄን ስታርጊ ተውሻል ይሄን ስታወጪ ወርሻው አው ስለዚህ እሱን ሚለውን ስታርጊለት ይተውሻል ያን ስታርጊ ሲቀር ደሞ አዘ አርግሻል ናም ሳ ለዝም ነው ሰዎች ጥንቆላ ቤት ይደው ወይንም አመታዊም ይሁን ነጭ አርደው ጥቁር አርደው የተለያየ ሽርክ አዘ ሽርክ ሰርገው ዲያን ተሻለን ምሉት ይሄ አላህ የጠላው ህገ ወጥ መዲያን ከጅን ጋር መደራደር በቃ ከጅን የለየለት መዲያንም ነው እንደገና ማሻርክም ሱብሃንአላህ መሞት አይቀርም የው መልቂያማ ግን ያዲያን ኩን የነበርኩ አንተ ግርሱ ነው ብለሃል ወኔ ነመሸሽ ይገባ አንዱ ሻቢ መጣብህ ውሽ ባለቤቱን ያዝልኝ ምትለው ወይስ ውሽ ለውሻው ቁራሽ ይሰጠው ውሽ ጋር መደራደር ስለዚህ ጅንም በለው ሰይጣንም በለው ዛርም በለው ሁሉም ያላህ ውሾች ናቸው ወደሱ መሸሽ ሲገባው ከነሱ ጋር መደራደር ነው የሚገለው ምሱ ነው አላህ ያ ነው እንጂ በሱ ነው የሚገለው አላህ ጭሌ ለጭሌ የገበረ የሚሞተው በጭሌ ነው አይተከው በሲር የሚተዳደር ሰው የሚሞተው በሲር ነው መጀመር መጨረሻው በዛው ነው አላህ የሚበቀለው ለጊዜው ሊተወው ይችላል ይሄ የህግ ወጣ ካለ በአደጋ ይሞታሉ ወይ ደሞ ራሳቸውን ያጠፋሉ እንደዛ አራጉ ነው ሲር የሚሰሩ ሰዎች ትሽት ትሽት ብሎ ነው የሚሞቱት አላህ በዛው ነው ባመኑበት ነገር ነው የሚበቀላቸው እናም ይሄ ፈራው የሚለው በህግ ወጥ ሲከላከል ታይዋል ብዙ ጊዜ እና ህጋዊ ነገር ምንድነው ወደ ሽርክ የማያስገባ ነገር በነብያዊ አስተምሮ ምንድነው ማድረግ ያለብን የሚለው ወደ መፍትሄው እንደያለን ዛሬ አንድ ሰው ሲር ልጅ አሁን ተግዜ በኋላ ይመጣል በሽታ ልጅ ጎበዝ ተማሪ ነበር አልማርም አለ ሲር ተደርጎበት ነው ትዳሪ ቆንጆ ነበር አሁን ባለቤቴ አመለኛ ሆነች ወይንም ጣላኝ ጣላችኝ ሊበባሉ ይችላል የተግዜ በኋላ ይመጣ ባህሪ ነው ንግዴ ከሰራ ሲህር ነው ብሎ ከመወሰን በፊት መጀመሪያ መወሰን ያለበት ምንድነው ልጁ አዲስ ባህሪ አንጥቷል ትምህርት ጠልቷል ትምህርት የጠላበት ምክንያት ምን ማን ጋር ነው ያለው ጓደኛ መፈተሽ አለበት ሰነፍ ጓደኛ ጋር ያለ ጎበዝ ዲዮናይ እኔም ትቻለሁ አንተም ተው ምን ጋር ከዋለ በቃ ሐላስ ሲሩ ያ ነው ሁለተኛ ተፈችና ይሄንን ባልበሻ አትኑሪ ተፈችና እንዲህ አገር ንሂት ወስዋስ የምትወሰውስ የተሰጎረ ቤት በዛሩ ማከለ ገብቶ ከሆነ ማንጋሩ ላለች መጀመሪያ ጓደኛን መፈተሽ ይሄን ፈትሽን ታጠን በኋላ የመጨረሻው ወዲ ምን ወዲ መፍቴውን ግባል መፍቴው ጋ ምን መጣው ስንመለስ ይሆናል ሼክ ክብራትና ክብራን ተመልካቾቻችን አብራችሁ እንድትቆዩ ያክብሮት ግብዣችንን በድጋሚ እናቀርባለን ጄቲኤም ትሬዲንግ IBFI ተቋም አብሬት ኤሊና ዲስፕሌይ ስካይሊንክ ቴክኖሎጂስ ዛድ ሬስቶራንት አሚን ጀነራል ሆስፒታል ወባርቢያን መጅሊስ ዳይመንድ አዲስ ትሬን ትራቭል ኢትዮ ሼፍ 7753 ኦኬ እና ሄሎ በግ 9998 የጠሪ ማዕከል ቁጥራቸው ነው የፕሮግራማችን የክብራት ጋሮች ናቸው እናመሰግናለን ተመልሰን እንመጣለን ተመልሰናል የተወደዳችሁ ተመልካቾቻችን ለይሉ ጁሙአ ነው ፕሮግራማችን ኸሚስ ምሽት ቀደም ሲል ኡስታዝ
تمهرت لما مر كجلو بتمهرتو كسنفة بتدار لي وسواس كجبا وسحر تسرتو بني اللي يالو كمورات يتشجرون مفته معاك أسفل لقال يلالو عندي رقم وأنت عندنا نجار نجار هنا برمامي سي من دون نزيه بهجرات نوست ببهلاوي إمنت ويمدقمو ب عند زهيت نقول أسرع نامن فكاد ست البهجر درجة يميل لك أونتنا ألا فكاد عند الله شو يسمعنو ترى رايتو فكاد أو تساو قبر يجبرو سرع يسرون هنا يتسمعنو إنكدي دم بنيوش كارلو أشوا من اللي تعرف تشلاله الناس هوج ما تودوا عدر قول النجر سرع شن كذا كذا بلو بيلو يقدموا يا شيخ مره بتعم ترونه سرع من دنونه بلو بتعي هجاء من دنونه مرحبا إنما الأشخاص وده مفتيون متعلم وده مفتيون متعلم هي متعلم لنا نجى مرة قادنيان لمن تامنكو لمن قادنيان لجيل لمن هو نداري ينزل عشان تفتشنا بحالا عن قارو سر على يولا قارو استغفارنا فتنانو بتداري لي بلجلي بتكي أنا يلاقي متعو كذب مي الله كني الله نبرن وري سما ملسنا سما توب راسك في مفوس بفاتها بمو أوزتين مو كرام أدرك نجى مرة በእኛ ምዳኝ ከሆነ ለመዳኝት መመከር ምን ሌላው ታብ መጋገባችን መጥቶ ሊሆን ይችላል ችግር ከመጋገባችን እንዴት አልገባኝ ሰስ ከመጋገብ ሲሉ አመጋገባችን ማለት ነብያችን ምን ብለው ሶላቱ ለሰላም እነ ጀሰድ ምን አደም ከመሰል አርትላሉ የኛ ሰውነትና መሬት ተመረነ ተፈጠማሉ የመሬት ባህሪ ይለያያል የሰውን ባህሪ ይለያያል ስንዴ የሚሆን መሬት አለ ገብስ ምን መሬት አለ የገብስ መሬት ማሽላ በዘራው አይሆንም አ የማሽላው መሬት አ ስንዴ በዘራው አይሆንም አ ስለዚህ ለሁሉ ሚዛጅ አለው እሚስማማህን ምግብ ተውሰም አ እማይስማማህ ምግብ ባታ በልተው አመሃል አትድገመው አ ያ حرام አይደለም እኮ እሚስማማህን ምረጥ ሲህር ነው ከማለት ምግቡን መተው አ ምግብህን ማስተካከል አንበላለህ እምትበላው ምንድነው تمغب ما يمشي مغب نيوشرا سولو يبلاو كله لا يمشي يشلا سولو كيكونم كتفونم كيبيونم وتتونم قطاونم ديبلغلق ارغو شايونم لسلاساونم بيبسيونم غناونم بيتطا مسما موسوال انكان سيني قرتو جمانا بيتطا مسما موسوال بجمانا بونا بيتطا نغروش سنت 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 ادم سنت جمانا مسو قال ስለዚህ ሰው ሁሉ ተስማማው ነገር ሐላል ሆኖ ይያለ ማይስማማ ሆኖ ክትፎ መጀመሪያ ፈውሱን መታከመው ራስህ ነው ክትፎም ቢሆን አቆም ይያለ ማይስማማ ምግብ ከሆነ ክትፎን አላሉ አንተ ደግሞ ጥሬው ነው ማነው መርአራሪ ሲሃ ፈል ይጀውድ ልግዛ ሚዛጁ ለሚዝማጁ ሚስማማ ለጨጓራው ሚስማማው አ ምግብ ይምረጥ ينبغي للمرء اي ينظر ما يوافق معدته من الطعام والشراب بلتوت مسماماون تطوت مسماماوننا ما يسماماون يوق يي انت ناين السلام الله حلال ارغوتال كن حال كلهم حلال سونه لا يننش لا يسما ما يشلال يهم مليت نو تامغاغب يمطام بشتال يونه شلال كنت نو ليلو دعاء نو بلنا صدقه مسدق داو مرضاكم مسدق كبيت السفغار اوف مبابل يبيت السب يوداج دعاء طول نو بموت ميالق سوچ الله አይደለም ከመሞቱ በፊት ልቅ ዱአ ቢያርጉለት አልቀሰው ዱአ ቢያርጉለት አ የተሻለ የተጀረበ ነገር ነው አ የወዲያጅ ዱአ ተጀረበ ሰለፎቹ ያርጉት ነበር ሀታ ኢማሙ ሻፊዒ ነፊሳ ነህቴን ዱአ ይልኩ ነበር በዒልምም በርሜም ትበልጠኛለች ሷ ዱአ ታርግልኝ ይላሉ ነግሯ ሲመለስ ይድኖ ነበር ዱአ ማስደረግ ዱአ ማድረግና ማስደረግ ነው አረጋዋለሁ ሌላ ጉዳይ ነው ማስተርግና ማለት ይላያሉ ሌላው ሙእሚንና መሰሉ ሙእሚን ሺ ዱንያ ከመሰል መሪድን የታመሰውና ሙእሚን አንድናቸው ማአሁ ጠቢብ የታመሰው ዶክተር አለው ምነው አለዚ ያዕለሙ ዲአሁ ወዱአ በሽታውንና መድያዩትን የለየለት ጎበዝ ዶክተር ያለው ሰውና ሙእሚን አንድናቸው ያ ዶክተር ይሄን አትብላ ይሄን ተው ይለዋል يمنعه من الاشياء كبزو نغروش كلكلوال نعم ميكلكلم يجبال عليه نعم فاذا اشتهى ما يضره فمنعه
اسكما حتى يبرا اسكميشالو درس بن اتطاطلو ايتطم اه سغات بلاو طالو اي بلا مولا اعوذ بالله وتطاطلو ايتطيشلال اشي وكذلك المؤمن اني ان انت سمسوام انيا مؤمنوشن لك دوكتورو مكرو مكان دوكتور ندياللو بشتنياوشن انيم انتم مسوم مؤمنوشن لمن المؤمن يشتهي اشياء انكسره ما انم سو سوناونا مؤمن كله فلاغوتال انم تفلاغوتاچو كله مما فضل به غيره ليلاو ميزنانابتن ليلاو ميبلاون ليلاو ميتطاون ليلاون ميناغرو النغر كله نناغروال انانته تكلكلنال ما ان يكلكلن منعنا الله الله كلكلنا تو يا النغر كلكلوا ما كلكل اسك ما تشدرس ايه انت تتكلكل الله دنياچن اللي يبارك لنا جنته يسغبان ها كلكلونا ومن عجب قال ميغل ماغر وكم ما يحتمي من الطعام والشراب مخافه الداء بشيت انفرتو بزو تو يتبالو النغر كله يتوال ولا يحتمي من المعاصي مخافه النار بزوچاچن قال معصيان متواقتونا الله يطلعو النغر متلا متواقتونا لمن الله بساتي قطال الله يقطال بن متو يا قاتل بزوشن ان انزل نزل من منات فچرو ايه نغري متطبي بني وطفات استغفر الله توبت لله تملش الله لجن استكاكلني تدارين طينا يملسلي مدرادر يالبن الله غارنا فان الانسان مامور يسولي تعزوال باي يراعي الاسباب مكنياتوچن اندي نادرك يا مكنيات تقضى قدر لا يطبق انشلال وأي يحذر عن الأشياء المهلكة كاتف نجر ولا تلقوا بأيديكم أنفسكم إلى التهلكة تلال رأساتشون تفعل لا تتألو إلى لمثال من أغذية الضارة أقول كذي من دالنا بل توه ما يسمع ما نجر كونه توه ما يسمع ما كونه نجر كونه النزان ما توه أو ورشين على بيت من درات تقوم ويا جنس سووا له ماكسيم يارجو لا سووا هي تعزنا الله كالجن አይቀርም ያም ሆኖ ግን በርህን ቆልፈህ ተወከል አርግ ብለዋል በርህን ዘክተህ እንጂ አሁን ርዝቄ ባላህ ተወስኗል ብለዚህ ምን ብትቀመጥ አይሆን መፈልግ አለብህ መስራት አለብህ ሰበብ ነው እናደርስ በሰበብ ነገር ታዘናል ዑለማዎች ምን ይላሉ ይሄ ሁሉ ተደርጎ ካልሻረስ ወዲ ሩቃ ነው ሩቃ ወዲ ሩቃ ይሄ ሁሉ ነው ለውጥ ነው ለውጥ ከለለ ይሄ ሁሉ ተደርጎ ከለለ ወዲ ምንድነው የመጀመሪያው ዶክተር ማማከሩ ማን አሁን በሩቂያ ተመክሯል በዱአ ተመክሯል በሶሪቃ ተመክሯል መፍቴው ከለለ ዶክተር ማመረጥ ተማን ማን ይሻላል እንዳው ምሳሌ ለሙጀርብ ወላ ተሳሊ ጠቢብ ዶክተር ተማማከር ታሙ የሻረን ሰው የዛ አይነት በሽታ ታሙ ማን ይሻረው በምን ልሽርቻለ ማን ዶክተር መሪያት አዘለት ነው ያን አጥልቶ በዛ መሄድ አሁን ወዲ ሐኪም ቤት ይሄዳል ይመረመራል በሽታው ስም ይወጣልታል እስካሁን ስም የለውም ስም ያሰጥና ይወጣል ስም ይወጣል አመሪ ይታዘዛል ልክ ያን ይታዘለት መሬት በአግባቡ ቢስሚላህ ያለ ይጠቀም በአግባቡ ይጨርስ አሁንም መፍቴው ካልተገኘስ መሻር ካልተገኘስ አሁን ተተቻለ የተሻለ ዶክተር ያማከረ ካልተቻለ እሱ ነው ያማከረው ሁለት ሶስት ጊዜ ከዛ በኋላ ምንም መፍቴ ከለለ ወነትም ሲህር ሊሆን ይችላል ነገር መንፈሳዊ ነው በራጅ አይገኝ ይደብቋል ይባላል ኡስታዝ ሐኪም ቤት መሄድ እንትሩን ይደብቅ ያደርጋል ሄዲያ ሳይሄዱ በስገና ይደብቃ ማለት ብለ መፍራት የለብም ሄዶ በርግጥም የሚታዘዙ መዳይቶች ሁሉ የማይፈውሰው ከሆነ ተደብቋል በቃ ሄጅን መንፈሳዊ ነገር ነው ይሄ መንፈሳዊ ነገር ነው በሩቂያ የሚሻረገር ነው በዱአ የሚሻረገር ነው እንጂ በህክምና አይገኝም ይሄ መሻሪያዎች ብዙ ናቸው አንዱ በዱአ ነው ሁለተኛው በሶላት ብቻ ምሻር መማል ነብያችን አዙ ነበር በሶላት ብቻ ሶላት እንጂ ሌላ መሪያት የለም አቡ ሁረራ ወርቀው ሲንፈራፈሩ ምን ሆን ካመ ወን አመመኝ ወዲያቸው ምን ነው ወዲህ ነው ቆም ፈሶል ያሏቸው ተረስ አንተ መሪያት ሶላት ነው ረካአትን ሰግዱ ለቀቃቸው ሌላው ጾም የሚያዙለት ነበር ግን ሼክ አሁን ያሁኑ ሆዱና ሞታውን ሳምበዲ ተነስተ ሰገድ ነው ምንለው ወይስ ላቡ ሁረራ ብቻ ነው የሚሰራው አሁን የሚሰራል እንጂ የቂኑ ተይንታ ኦኬ የቂኑ ተይንታ ያ አቡ ሁረራ ኢማን ከይንታ ጾም በጾም ጾም ይለቃል አንዳንዱ በሽታ በጾም ብቻ ይለቃል
ጾም ይባል ሱብሃንአላህ መጾሙ በራሱ በመጾም አንዳኑ ማማር ነብያችን ዘንድ መጣ ወንድም የታመመ አላችሁ ማራ ብለው አሉት ባሰበት አላችሁ ማር ስጠው ከዛ በበጥሩ አኺካሉ አላህ ወነ ተናግሯል የወንድም በሽታ ዋሽቷል አንዴ ማር ልሶኮ አላሻረኝ ምን ሰውቆል አንዴ ላስ አርጎ በቃ መሸዶ ማደር አለበት ማለት شوف ይሄ ሰላም ሶስተኛ በሶስተኛው አሁንም አሉት በማር ሻር በማር ምሽራል አለ በጾም ምሽራል አለ በሶላት ምሽራል እንደ ሰውየው ምዛጅ ስለዚህ እነዚህ ነው መከታተል ሩቅያው ምንድነው የሚደረገው ቡዲያው ሰው ታልታወቀ ነው ቡዲያው ሰው ተታወቀ ወደ ሩቅያ መሪ ያስፈልግ ራሱን ማስተፋት ነው ከሰውየው የሚጠበቅ ነገር አለ የወጋው ሰው ከታወቀ እሱ ሳይታወቅ ሲቀር ነው ሩቃ ጋር ወደ ሩቃ ምን ነው ያባላሽው ነገር ራሱን እንደስተካከለ በገንዘብ ተደራድረህ ሰግደህ አመነህ ከሆነ ሌላ ችግር ነው አንተ ነህ ይሄን ስራ ያሰራው ያን ፍታ ያን ተበተብ ከሆነ ከታወቀ አፍርስ ብለው ቢያፈርስ ችግር የለውም እሱ በሚለው ነገር ሌላ ነገር ሰጥቶ በሌላ ነገር አመነህ ነገር ከሆነ ያው ሌላ ነገር ነው ጥቁራህ ያቀበረልኝና አፈታለሁ እሱ ሌላ ጉዳይ ወሰራ ዶሮ የቡዲያውም ካልታወቀ ሳይሩም ካልታወቀስ ወደ ሩቅያ ነው እነማ ዑለማዎች ማለት እነማ ይስተርቃ ምን አልዓይኒ اذا لم يعرف الاعين ወደ ሩቅያ መከደው ቡዲያው ሰው ሳይታወቅ ሲቀር ነው ወደ ሩቅያ መሄድ ነውር አይደለም ሸርዒ መሽሩዕ ነው ነብያችን ሰለላሁ ዐለይሂ ወሰለም አለ እነ ጅብሪል አታኒ ያሉ ጅብሪል መጥቶ ፈረቃኒ ሩቅያ አረገልኝ አሉ ነብዩና ማቸው እኮ ነው ሰለላሁ ዐለይሂ ወሰለም فقال እንዲህ ብሎ ሩቅያ አረገልኝ ቢስሚላህ አርቂ ካለኝ አሉ ቢስሚላህ ሩቅያ አረግልሃለሁ ሚን ኩል ሸይን ወእዚክ ከሚሰማህ ነገር ሁሉ ልብህንም ሆነ ራስህንም ሆነ ምንህንም ሆነ ምንህን ከሚሰማህ ነገር ትፈወስ ዘንዳ ومن كل عين وحاسد كبوديام كمقنيام الله يشفيك جبريل يرغنو شاشارو مالو الله اني ارغل لالو الله يشرحال علي قال فافقت قال وداو لققين وداو شاركني قالو راساچوم يرغو نبر لحسن لحسين رقي يرغو نبر راساچوم جبريل ارغولاچوال ራሳቸው ልጆቻችንን ባለቤት ስትታመም ልጆች ስትታመም ምን ማለት እንዳለብን ሩቂያውን እናንተን ምን ሰራው ነገር ሊሆን ይችላል እኔ ነገር ታወቀን በኋላ ወዲ ሩቂያ ቤት ይከዳል እና ሲፋቱል ሙአሊጅ ይባላል ይቃሪዎቹ የፈውስ አዳራጊ ሂደት መጀመሪያ የሚያሟላቸው ነገሮች ይሄ መንፈሳዊና የሚሰጠው ሰው አዎ 12 ነገር ማሟላት አለበት ይሄን ነገር ካላሟላ ቢዝነስ ነው አዳርግልኝ والله العظيم بس الله يستيقال اسراوت ነገር ማማላት አለበት የሚያውቁት ረስተው ሊሆን ይችላል ይሄን ነገር ቢከታተው የተሻለ ነው 12 ነገሮች ከሌሉ ቢዝነስ ነው ይሄ ማለት ግን ሸክ ግራ መንገድ ብናነሳው እኔን 12 ነገሮች የሚያሟላ የትኛውም ሰው ሩቃ ማድረግ ይችላል ማለት ይችላል እነዚህን ካሟላው አንተም እሱም ትችላለ እንዴት ነው እነዚህ ነገር ማማራ ሲቆ እቺ ቢዝነስ ስለዚህ 12ቱን ሸክ سنመለስ እናያቸው እንዴ ቡና እንጠጣ የጣመን ጣፋጭ ምግቦች ባክላባዎች ኢንሻአላህ እየበላን እንቆያለን ተመልሰን መጣለው ወደ ሰመርካቾች اللهم صل على محمد يا سيدنا نور العالمين اللهم صل على محمد يا سيدنا نور العالمين الحمد لله المن علينا بباس المصطفى ختم نبينا نبيا بشرا سراجا منيرا نبيا بشرا سراجا منيرا هادي مهديا ناصحا امينا سيدنا نور العالمين اللهم صل على محمد يا سيدنا نور العالمين امام الانبياء مجد الاولياء خاطب الانصياء تاج العارفين واسع الجبين ذو الذي الميمون قرة العيون زاد المحبين
وحمك الروم بدر متمم رؤوف رحيم حريص علينا سيدنا نور العالمين اللهم صل على محمد يا سيدنا نور العالمين اهتزت وربنا عرش الله الأكبر يوم مروزي إلى العالمين ولما استهل هلال وحمله حولت أمه شرف مكين سيدنا نور العالمين اللهم صل على محمد يا سيدنا نور العالمين جاء يزورها خيار الأنبياء فيهم أولو العزم من المرسلين قالوا يا أمين أبشر بالحنى عملت بخير كل المخلوقين سيدنا نور العالمين اللهم صل على محمد يا سيدنا نور العالمين ولما خرج من بطن أمه استبشرت به أهل إليين نادية الكينة شرقا ومغربا أهلا ومرحبا يا لور مكنون سيدنا نور العالمين اللهم صل على محمد يا سيدنا نور العالمين اللهم صل على محمد يا سيدنا نور العالمين جزاك الله خير مادح محمد جمال እንግዲህ ሌላኛው የኸሚሳችን ድምቀት ነው እንኳን ደህና መጣ በጣም ነው እናመሰግናለን ሰላም ሳምንቱ ጥሩ አልፏል አዎ ቆንጆ ነው ሁሉም ነገር ኢንሻአላህ እንግዲህ ሰዓት ካለን ሆላም ላይ ኢንሻአላህ ደምሶን እንሰማለን ሼክ ስለ 12ቱ ነገሮች ጀምረው ነበር አስንቀጥ ሰይድና ብሎልና ሆነ ምናልባት አሰይዱ ወላህ ምን ትንሽ ተውሂድ ያሸተተ ሰው ምናልባት ብዙ ሳይገባው ሰይድ የሚለው ላይዋጥለት ይችላል ምን ነው አሰይዱ ወላህ የሚል ሰይድ አትበሉኝ سيد الله انه يقول بث حديث الله انزا سوت يونو غساوت متو انت سيدنا بلواچو نو انت ادراغي فطاري نه لما ما تفلغو نو بزاه ملكو نو بزاه اود مالك بزاه اود نو يا ما لفلغو سولو لا السيد والله لواچو انجي سيد الانبياء والمرسلين سيد لما ناچو من طرطر يلو علقا مالس نو سيد علقا مالو يا انبيوچو علقا مش انت نايني ادراغي فطاري مالت سايحون بزينيو معناو سايحون اه برغت سيد مالت جيتا مالت مو ترغو اه لساچو گن سيبال سيد سنل علقا اند مالت علقا ما انكون ذا قران والفا يا سيد يا زليخا سيد بزالف يللم مشركو طاوت املاك علقا بزي يلف اه انا سيدنا اتق سيدنا سيدنا بلال عمر بن الخطاب ابو بكر سيدنا ابو بكر كو سيداچن نو اتق سيدنا አለቃችን ሰይዳችን ነበር ስለ ሰይድ የሚለው ምናልባት ያ ሌላ ነው ይሄ ሌላ ነው አይገናኝም ለማትፈልግ ነው በጣም ጥሩ ጥሩ ማብራሪያ አለ እና አዎ በሶስት ይከፈላሉ عمليه العلاج تتكون من ثلاثه مراحل በሶስት مرحله فوس አድራጊነት ይከፈላሉ ሶስት እርከን ማለት ሶስት እርከን እና ከነሱ ተሶስቱ የመጀመሪያው صفات العلاج اللي من هون عندنا اي يكون معتقدا عقيده السلف تككل عقيده يتستكاكل سمون على بعض رقا ميقرا رقا ميقرا سو اه بالله لا يالو عقيده اه بعقيده زوريا التنشفف مون لبت تككلنيا عقيده منور لبت ثانيا اي يكون معقن في قوله وعمله عقيده بتاونا يسرا ተግባሩ እነተኛ መሆን አለበት አዎ ተግባሩ ምትግብ ባቂደው ምትግብ አለበት መጾም አለበት መቅራት አለበት ተጸባው ጀምረህ اخلاق اخلاقው ስነ ምግባሩ ያንን የሚገልጽ መሆን አለበት የሚገልጽ መሆን ሶስተኛው አይኩነ معتقدن ان لكلام الله تاثيرا እሱ ድምጹ ስላማራ ሳይሆን ያላህ ቃል ተጽኖ ያሳድራል አ ይፈውሳል ብሎ ማመናለም አልልጅን ሸያጢን ጅኖችንና ሰይጣኖችን በዚህ ባላህ ቃል ቀርቸ ይሳካልኛ ለሚል መሆን አለበት ይቅል ነው ይገባል እንጂ በድምጽ የውበት ነው ብሎ ማሰብ የለበትም ወይ በተጅዊድ ጥራት ነው በድምጽ አይሰራም ይሁን ኢኽላስ ጉዳይ ነው ኢኽላስ ጉዳይ ነው አለዛ በድምጽማ ጅኑም ሊበልጥ ይችላል እኮ አንሰማው ስንት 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 በደም በሚቀራል አብሮ የሚቀራም እኮ አለ አራተኛው አይኩን ዓሊመን በአህዋል ጅን ወሻጢን የሰይጣኖችንና የጅኖችን ባህሪ ማወቅ አለበት ባህሪያቸው ያንዳንዱ ባህሪያቸው
መረጃ የጅኖች ባህሪ አለው የጅኖች ባህሪ ምንድነው ይሄን ማወቅ አለበት አ የሰይጣኖች ባህሪ ምንድነው ብድግ ብሎ አዎ አንተ የሬቦችን ባህሪ ታቃለህ አይደል አዎ እንዴ ሊያታሉ እንደፈልጉ ይገባሉ ናም በቃ የጅኖችን ባህሪ ካላውቀ ይሸወጥ ታለላል የሰይጣኖችን ባህሪ ሳይክት ሆነ አዎ በቀላሉ ቢደት ውስጥ ከነሱ ጋር ኮሙኒኬሽን ስላለ አደስ ይታወቃል እንደ በቀላሉ እንደ ስማር ያው ዝም ብለ በደግ ብለ ሁሴን መንፈሳዊ ህክምና ማለታችን ይሄን ማወቅ አለበት አላዛ ያታሉታል እሱንም ራሱ ለቀቁ ብለ ያታሉታል ይሄ ለሩቅ አልደረሰም ለራሱ ሩቅ ያስፈልገዋል አምስተኛው አይኩን ዓሊመን ቢመዳኺል ሸይጣን ሰይጣን በምን ነው የሚይዘው በምን ነው የሚወጣው ማወቅ አለበት ከሱ ጋር መደራደር ለማን ብሎ ነው የሚለቀው عندي عالم لقاك سلوت لانت بيالاتشو لا لن يميون ولا لشيخ عبد القادر جلالي ولا لرسول ولا لعيسى بلن دي هذلك قلت طاعة لله ورسوله لانت بي لشوكو بي لك قال له قال عنده ما التالي أبو مصفرته فيك نوي بفتقر وعملاك مدينة تالبت يعني مدينة بالله نو أنت مدينة بالله نو بزي مدينة تالبت ስንት ሆነ? አምስት። ስድስተኛው ይስተሐብ ለልሙዓሊጂ አይኩነ ሙተዘውጀን ያገባ መሆን አለበት። ይወደዳል ነው ግን? አይወደዳል ነው ያገባ ግን ተሻለ ነው። ተዳሪ ያዝመው ነው። ኦኬ ለነገው ሌላ ማብራሪያ ሊኖር ስለሚችል ይከለበ። እሺ ተተናዋል። እሺ ሰባተኛው አይኩነ ሙጅተኒበን ለልሙሐረማት አለቲ ቢሃ ይስተጢሉ ሸይጣኑ አለል ኢንሳን ሐራም ነገር ምጭስ አልቲ ታጭሱ ቀበሮቹ አጭሱ ምናምን በሉ ምከሆነ ኮተት ነው ራሱ ከሰይጣን ጋር መደራደር ነው አደራዳሪ ነው ግብር አስከፋይ ነው የሰይጣንን ግብር ማስከፈል ነው ያለው ማለት ነው እሺ ምንም አመድ በጥብጡ ስጡ ይብል መስጠት የለበትም ይላል ግን እሱ ይላል ጋዝ ስጡኝ ይላል ከሰልብል አቅርቡ ይላል እሱ ደደ ጋዝ ግን ኮስታዝ ምሰን ወስደህ ውጣ ሲባል ሄዶ አመድ ልሶ የሚወጣ እኮ አለ ራሱ አንተ መስጠት የለበም ራሱ ለምን አፈራ ይልስ አንተ ለሳ አንተ ልቀቅ ነው ማለት ልቀቅ ነው ማለት አይ ነጭ በሬ ጥቁር በሬ ካለ ልሰጠው ነው አንተ ሚስቱን ይፍታልኝና ልልቀቃት ምልኳል ለሱ ለፈታም ተፈታው ነው ወዲፍት ምን ነው ያለ አንዱ ሲቀራ ሚስቱን ይፍታና ለቀታለው አለ ያስፈታም አለ ተፈታት በኋላ በ15 ቀን መልሶ ያዛት ሶስት ላይ ያስፈታ ነው መሐል ላይ ያደረሳቸው የሰይጣንን ባህሪ ያላወቀ ሰው ሌላ ችግር ነው ስምንተኛው አይኩነ ሙላዚመን ለዚክርላሂ አልዓዚም አለዚ ሁወ ሒስኑል ሐሲን ምን ሸይጣን ከሰይጣን የተጠበቀ ሰው የጧትና የማታ አዝካር ማይስት እና ወላያት አቀቁ ዛሊከ ኢላ ቢማዕሪፈቲ አዝካሪ ነበውያ አልየውሚያ የነብዩ በለት በለት ጧትና ማታ የሚወሰዱ አዝካሮች አሉ አውራድ ማለት አው ወተጥቢቂያ እንዲ ሳምንት ያንዶር ሲመቸውና ብሎት ሲደብሩ የሚተው ሳይሆን ሁሉ ግዜ እንደ ድኹሉል መንዚል እቤት ሲገባ መስጊድ ሲገባ ወልኹሩጅ ሚኑ ከመስጊድ ሲወጣ من بلون الموت او من دي نوم يسقدمو ودخول المسجد والخروج منه وعند سماع سياح الديك دورو سيچوخ ميبالونا احيا سيچوخ احيا بيسما من معناتن يالبت جورو دورو سيچوخ من معناتن يالبت يهن ماوق يالبت ركع ركع ادراجو وعند رؤيه القمر قرقا سياي وركب الدابة ماكينا لي سيوطا مغواغوا عليه وما اشبه ذلك واي يخلص النيه في المعالجه ين كاوقه بها الاسرنياو نيه ولالله بتشنا بتشمون على بت ل 2000 برنا 3000 بر يودادر سايون 5000 بر لقداچو موق يالا 1000 بر لكفلش دمو قزقز يالا ايه بزنس نو ديناچو لادنو غنزباچو ماتباكو انداوم بيته سبع القصدو ابي ارجلاچو شالا اخلاص منور اللبت ديهام يهون مسكين يهون يسو بيتكرايتو نو برغتم كراي بيت ياسفلغوال يالو است 100 1 شبر مستو 10 شبر مستو يكفر 1 بر يالو است 100 بر يالو يللو ميقرالت لليلاه سي الله يميغزوالسو وان ناو بوينت بسوچ بكفلو غنزب لك
አበላልጣቸው ችግር እኮ እሱ ነው እንጂ ለማይሻው ማስፈልገዋል በክራ ያለበት ኦሬዲ እየሰራ ነው ሐኪም ቤትም እኮ ያለው ችግር ምን ያውቁ ይሆን ነው አሁን ዶክተሮችም እኮ አብዛኞቹ እንደው አላህ ምን አልባት ጥብቆስ ካልሆነ በስተቀር እንግዲህ እጭጓራ ሹሮብ ወይንም ሹሮብ መሆኑ እየታወቀ ያለ የለለ መሪያት ተዘላል በቀላል ነገር መፈወስ ይቻልከ ይሄም እንደ ተምን የመጣ ነው ተቤት ክራይ ለሰራተኛ ተምከፈለው ጭንቀት የመጣ ነው የማካበጅ ይሄ ረህማ የማጣት ስለዚህ ተመጣ ሁሉን ነገር መመርመር አለበት ማለትና ይሄም እንደዛው ነው እሺ 11 11 11 አዎ 12ኛው 11ኛው 11ኛው አይየኩነ ሙተሐሲናን بالتحسينات المذكوره في فصل 11 እነዚህ 11 ዶች ነገሮች ምንም ሳይጓደሉ የተሟሉ መሆን አለባቸው መሟላት አለባቸው አዎ መሟላት አለባቸው ሸርጥ ነው ማለት ነው 11ኛው ሸርጥ ነው 12ኛው ወደ አላህ ቅርበቱን ተዛሬ ለነገ ማሻሻል አለበት كلما ازداد الانسان من الله قربا ወልጊዜ ወደ አላህ በተቀረበ ቁጥር ازداد من الشيطان بعدا ተሰይጣን እየራክ ነው መተደው አላህ ጋር ስትቀርብ ቂያማ ላይ ሊሆን ይችላል መጾም ይችላል ሊሆን ይችላል ብዙ ነገሮች አሉ የሚያሟላቸው وازداد عليه قوه وتاثيرا የመግዛት ኃይል ያገኛል እንኳን በሩቅ ላለ ሰው እንኳን ዱአ አርገል ፈውስ ይችላል እንደማው ማለት ጫማውን ላሳየው سبحان الله እኔ አልሄድም ለሱ ጫማዬን አሳየው እሱ ነው ችግሩ واعلم انك اذا قدرت على نفسك وشيطانك نفسيهنا شيطانهن ما شنفنا مغزات كشلك فانت على غيره ما اقدر يراسن شيطان سلا شنف يمانم شيطان منديت يقت تغزوال يراس شيطان تغزا كن خلاص منم يمانم شيطان ما ينبركك اه اذا اجزت عنهما نفسيهنا شيطانهن تلغر هسا فانت عن غيرهما اعجز ليلى ما فوسات تشل من راس فوس يسفلغال انداوم يانتم انسون سويو بوديال يون يشلال بوديال بوديال لاقلال بودي يجمرال وينم لراسو ببوديال يوغا يشلال بسيطان لتقى يشلال تايزو القت نو لام غار طب نو انذا 12 نغروش وساي ناتشو ينز تتقبالو تقوالم شكرال ጫማውንም ቢልካል እንደማው ማሪክ በቃ እንደው ስክፍላ ሀገር ነው ያል በስልክም ቢሆን አላህ ያሽርሽ ካለ ትሽራለች አለቀው ነው አዎ ሁለተኛው ሶስት ወዲ ሁለተኛው መርሃላን ሻገር ሁለተኛው ደግሞ አሁን 12 ደግሞ ነገሮች ሊቀራለት ሰው ነው ሊቀራላት ነው ወይ ሊቀራለት እሷም ማልቷል ተመቅራቱ በስተፊት በዚህ በዙሪያው 12 ነገር መማላት አለባቸው በታማሚው ዙሪያ ቤቱ ሁሉ ሊቀራት ይችላል ወይስ ቤቱ ሊቀራት ይችላል የመጀመሪያው ምንድናቸው እነዚህ ሌላ መርሃላ ሁለተኛ መርሃላው ነው ሁለተኛው እርከን ማለት አዎ ሁለተኛው እርከን ታያአቱል ጀው ሱሂህ አዎ አየሩ ቤቱ ስዕል አለ የተገተረ ተጠለጠፈ ስዕሎች ስዕላስሎች መወረድ አለበት መወረድ ያለባቸው ማአከሉ ነው የሚነግሩን አዎ ህክምና መስጫ ማአከሉ ማአከሉ من البيت الذي تعالج فيه አዎ حتى يتسنى الملائكه شيطانوش وتوج ملائكوش ندغبو او انت دخلوا الناس وقت معنات ملائكوش غبو معنات ثانيو اخراج مع المريض من حجاب او تميمه ازل لا ينطلطلو نغير قال بليلا بوتا هرزا صفقال مريان نو تبولال مكاكراچو نغروش قالو كنزا ملائك قالبت لا الله مسس الله اه ሁለت نغير يلا እነዛን ስታውል ተቀማቸው ነበሮቹ ነገር ሁሉ መካሪ ያለበት አሁን ወደ ቁርአን መጥቷል ወደ ፈውስ መጥቷል እነዛን ነገር ካላው ላይ ማሶ ኪሱም ሊሆን ይችላል አንገቱም ሊሆን ይችላል ማውጣት መጣል አለበት ክንድም ላይ አለ ተሰረ ክንድ ላይ ተሰረ ሶስተኛው ቀለበት ላይ ሶስተኛው خلو المكان من مخالفه الشرعيه አው ያ ቦታ ሸሪዓ ተሚቀረ ነገር መጽዳት አለበት ከረጁልን የልበሱ ዛሃበን ورق قلبت ورق هابل يارغ وند زامنور يلبت او امراه متبرجه وند وند يونهش سمرو صغراني كفته سيت برديات يهون بتواباريت حجابنا لتطبق سيت زامنور يلبت
አሁን የመላእክቶች ያደሩበት ቦታ ነው። ይገርማል። የፈውስ የሚካሄድበት ቦታ ነው። ሶስተኛ አምስተኛው اعطاء المريض واهله ለታመመው ሰውና ይሄ ለሚያሳክመው ሩቃ ያረጋግዙ የመጣለ ቤተሰብ የሚሰጥ ትምርት አለ። መጀመሪያ ለኩ ጁማዓት ጁማዓት መሰገብ ዝክጥባል አይደል እንደ ማለት ለሱም ላስተማሚው درسن في العقيدتي بامنت قدها بعقيده قدها بمقتضاه تنزع تعلق قلوبهم بغير الله لموكروا بلو منطات اللباتشو ايه كالاشارات ليلا بوتا وسطبلوس غادال ايه كالاشارات ازا مكراتالو ما منطات كز ملاق اللباتشو ايهنن يمياسرص مذاكره اسفلا على ذا لموكروا لموكرات بلو متى كون واغا يلو تز ملاق اللباتشو او سدستنياو تقوم بتفريقي بين طريقتك في العلاج وطريقة السحارة والدجالين وتبين لهم أن القرآن فيه شفاء قرآن يمياشر مهن للنقراش القبال مكنياتهم ليس طب النبي صلى الله عليه وسلم كطب الأطباء من القيم من الله يا نبيك ودكترنا عندي ما أن يوم دكتر عيد الله من الله لمن فإن طب النبي متيقن لمن قطعي إلهي أو صادر عن الوحي مصدره منجو وحي له ملكوت هايلو قد تاب وحي له متطلعشو النبي وطب غيره هسه يا دكتوروش حكمنا اكثره حدس نو ملامت نو انا وزنون وتجربات تجارب بغمت بطنات بمرمر بمكرا የተገኙ ውጤቶች ናቸው የውህይ ድጋፍ የለው አዎ የመጀመሪያው ሙከራም ኢብኑ ሲና ናቸው ና ከሻመት በስተፊት አዎ ዓለም ለሰለጥን ይቻለው ማለት ነው በሙከራ በጥናት ማርያምና ለማርያም በሙከራና በጥናት የተገኘ ነው የነብዩ ሰው በውህይ ነው አለይሂ ሰላቱ ሱፍ ወላ ይንከሩ አደም ኢንቲፋዒ ከሲር ምን አልመርዳ ብዙ በሽተኞች ሩቅ ያደርጎላቸው ዓለም መሻራቸው አያስገርም ሊሽሩም አይገባምና ለምን ዓለም መሻራቸው አያስገርም ቢጥብ ይነበው በነብዩ ማር ብለዋል ማር ልሶ ቁርአን ቀራ ብለዋል ነብዩ ቁርአን ቁርቱ ዓለም መሻሩ ነብዩን የነብዩ አስተምሩ ወሸት ነው ሊያስብል አይችልም እንዴ ሳይፈወስ ቀረ ሊያስብል አይችልም ለምን فإنه إنما ينتفع به من تلقاه بالقبول كلب አምኑ ሲቀበሉ የሚጠቀመው እንደዛ ሲሆን አዎ ከልባም ለመከረው በሚል ነገር አይሆንም ወእትቃድ ሽፋ به አዎ ይቅን ከልል ሰገዲያት እኮ አቡራራ ሰገዲ ዲያል ለወንዲ ማራ ተጣው አልተሻለውም ባሰበት አጠጣው ሶስት ጊዜ በሶስተኛው ለቀቀው አዎ ይቅን ያስፈልጋል ለመከረው ያ ይሄኛው ዶክተር ተመከራለ እዚህ ነው ያው ተመከራለ ይሄ ነው የሚመከረው የነብዩ አይመከርም አሁን እነዚህ ነገሮች ስድስት ነገር አየን ሰባተኛው تشخيص الحاله وذلك بعده اسئله يتعايو ጥያቄዎችን ያቀርብለታል በሽተኛው ሰውዬ ማለት ለምሳሌ حال ترى حيوانات في المنام سبحان الله ለሊት ለሊት በህልምህ የምታያቸው ነፍሳቶች አሉ አዎ وكم حيوانا ترى بل باندلس سنتن متايخ وهل هو نفس الحيوان في كل مره كل جزي عند نغل بيلليتو با بتش متابخ يا رب اوري بتش نو بتريغامي متا وي من لا يالو باب بتريغامي كمطا من نو ترغمو جيب كهونه غديل كهونه بسامن سنت قن نو بقن بقن نو وي የራሱ ምልክቶች አላቸው እነዚህ ይሄ ይጠየቃል ይሄን ይጠየቃል حال ترى احلاما مفزعه برግግህ ትነሳለ ወይ ያርስ በርግሃል ወይ አሁን ዶክተር እንዴት ነው የሚያርግህ በሚለው ተነስተው ነው ይቆርጠኛል ይፈልጠኛል ይሸቀሽቀኛል ካለ ከዛ ተነስቶ ወደ ያታ ለከነ ደሙ ንለካል ተዛ በኋላ ወደ ራጁ ይገባል ከዛ ተነስቶ ይሄኛው ደሞ በሚያቸው መናቦች መንፈሳዊ ወሽትነቱ ነው
አሁን ዛሬ ባብ ነው ነገ ትናንትም ባብ ነው ነገ ምገደል ነው የዘን ፍች የማያቅ ሩቅ አድራጊ ለራሱ ሩቅ ያስፈልገዋል شوف አደሁላ አላህ ይደስተው አሜን ስንት ዋን አሁን ወደ 8 እየደረሰ ነው እሺ هل ترى كانك ستقع من مكان عالي تجريل لا ستد تيهال ينجري عندنا سو بمت بس دي سوره اللي يغطى شو سوره اللي ميالكو يعني يعني ياساسبي نبره ما انت عارف ما هو تمركاتهم بكجدل لا اغطى متلانتنا تمهساي هلم يا يسو ياكي لي لا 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 بسامنت بورال بسامنت بسامنت ولك غزي بيقنو اه بيوميين ايه بشتا تيازو جمرو በተደጋጋሚ በተኛ ቁጥር እባብ ምናምን አዎ ይሄ ችግር ካጋጠመው በኋላ እሺ እንቀጥል እህመም ታጋጠመው በኋላ በተደጋጋሚ የሚያዩና የሚሰማው ይሄ ከሆነ ነው እዚህ ጥላት ተነስቶ እንጂ አዛ በአመት አንዴ በስድስት ወር ካጋጠመው ሲል እሱን እንደጨመረው ዝም አል ተራ ከአንከ ተሲሩ في طريق موحش ብቻህን ሆነ በጨለማ ትሄዳለህ ባስፈሪ መንገድ በህልሙ ነው ወይስ በህልሙ ነው እንጂ በህልሙ አው እንደያ ነገር ታያለህ ወይ? በሳምንት እኮ ስቶሪ ነው እኮ። በሳምንት ግን ታያለህ። በሶስት ቀን ታያለህ። በዚህ ጥናት ይነሳል። ስምንተኛው مستحب ان تتوضع قبل بدء في العلاج. መጀመሪያ ውዱ ማድረግ አለበት። ይሄ ሩቅ ያመረገው ሰው ይፈልገው حافظ ቢሆን ውዱ ማድረግ አለበት። وتأمر من معك بالوضوء. ወላስቀራም የመጣው አጠገቡማ ሌላ መረዳት ካለ ሁሉም ወጡ መሆን አለበት ይገርማ ሁሉም ባለሙሉ ትጥቅ መሆን አለበት ፊልማው ተጅን ጋር ነው ተሰጠን ጋር ነው ሱብሃንአላህ ዘጠኛኛው اذا كانت المريضه الانثى تمام واسيت ከሆነች لا تبدع في علاجها ወደ ህክምና መግባት የለበትም حتى تتحشم وتغطي وجهها አለባብሷ መፈተሽ አለበት ቢያንስ ቀሚስ ለብሳ ሱሪ ካለላት ቀሚሷ ሊያስገለብጣት ይችላል በሽታው ሲነሳ ከውስጥ ሱሪ እንታረግ አስተማማኝ ልብስ መልበስ አለባት ይህ ሰይጣን ተተነሳ በኋላ ሌላ ችግር እንዳይፈጠር ማለት ነው ወተሽድ عليها ملابسها እና حتى لا تتكشف اصنع العلاج በሽታው ከተነሳ በኋላ እንዳትጋለጥ የሚያደርግ ማለት ነው አለባበስ እሱን ታየ በኋላ ነው አስረኛው لا تعالج امراه الا في وجود احد محارمها አብራት የመጣው ጀናብ መሆን የለበት ወንድሟ ወይ ባሏ ወይንም ባሏ አባቷ አዎ ወይንም ሌላ በረዳትነት አጀናብ መንጣት የለበትም አይ 11ኛ አዎ ልክ ነህ 12ኛ تسالوا اي عينك على اخراج هذا الجن وينصرك عليه تسال الله دو امر قال بتدور سوي ودي زلو دي قران سايون مجمر ودو ارغال ركعه سدعاء يا الله قرانت ششش لتفوسلني انتن كلام قران قريت بقى بلو الله بتدور ملمن علبت الله عندي مطلعت علبت بزم كو دعات ادرك بحالا نو ودي فوس مغبات علبت ها انك دعاء يسقدمال ها እንደገና እኛና ምልክ ሆነ አይሆንም ሰማያት መዲያበስ የለበት አንዳንዱ እኝ ይላል ታይዋለሽ አጅነብ ነው ጋር ይለቃታል ይሄ ሰይጣን ነው ዲያብሷት ከሻረች ሰይጣን ነው ህክምና ነው አጅነብይ ነው አይኑን እሱ አይኑ መዲያይን ነው ትትችላለች እዚህ ላይ ነው ጨዋታ ትልቁ ጨዋታ አጅነብ ማየት አይፈቀድለት መዲያበስ ማይፈቀድለት መነካካት አይፈቀድለት ዝም ብሎ ዱአ ማረግ ነው አለበት እሱ ያ ከሆነ እንደዛው ጣልቃዎች ነገር ገብ ነገሮች ካሉ አሁን ሰይጣን አውፈውስ ነው በሽታው ለቅ ይችላል ለአንድ አመት ለስድስት ወር ግን መልሶ ይመጣል ሊያንገላታ ወይ ሊያሰቃይ ወይ ሊወስድ አላህም ራሱን እኔን ክዷል አንተ ነው እየገበረ ያለው አንተው ተበቀለው ሊል ይችላል ስለዚህ መሸሽ አለብን ወደ አላህ ነው እነዚህ 12 ነገሮች ይሟላሉ ከዚህ በኋላ የሚቀሩ ምርጥ ምርጥ ቁርአኖች አሉ እነዛን ይቀራል እነዛን ከቀራ በኋላ በሽታው ለቀቁ ሊል ይችላል ለጥሩ ነው አለቀቁም ከሆነ ምን መወሰድ አለበት እዙ ላይ አለ ከዛ ለቀቅ ያለው ካለ በኋላ እንዲያይመለስ
12 ነገሮች በታማሚው ዙሪያ መደረጋለበት አለስ ሺ ግዜ ለቅ ያለው ቢል በሳምንት ሳምንት ይመጣል እንደዚህ ሶስት ነው ላይ ይመጣል 12ቶቹ በጣም ሳምንት ነው ያቻለ ሻው ይመስተኛል ሳምንት ይለፋ ነው ስለዚህ ሁለት 12 ግን አይተናል ሁለት አይተናል አንድ ነው የሚቀረው አንድ ስፍራው ምን መምሰል እንዳለበት አይተናል ህክምና የሚሰጠው ደግሞ አካል ምን አይነት ባህሪያት ሊኖርት ይችላል ወይ ተገቢ ነው የሚለውን አይተናል ስለዚህ ቀሪዎቹን ደግሞ 12 የተያዘው ሰው እነዚህን 12 ነገሮች ሲተገብር ተመልሶ አይዘይረውም የሚለውን በቀጣዩ ሳምንት እና ኢንሻአላ ባረከላሁ ፊኩም ሸክና አይ ቲንክ ሰዓታችን በጣም ወፍቷል ሲሆን ኬኩን እየበላን ዱዓ እየተደራረገን እንውጣ እኔ እንደሱ ነው ማሰበው በጣም ጥሩ ጥያቄም ባይኖረን በያስቤ ነበር ሳምንት ግን የተጠየቀ ጥያቄ ነበር እሱ ይመለስ እሱን ቢያንስ የመለሱ ሰዎች ጋር እንደውል የጣም ጣፋጭ ዳቦና ኬክ ስጦታም ስላለ በተለይ አዲስ አበባ ከሆኑ እድለኞች ናቸው ለነሱ አንድ አፍታ ደወል እናድርግ እስከዛ ኬኩ ግን እስቲ የሆነ ነገር አድርገው ሸር مرحبا ቢያንስ ያሸነፈውን ኦኬ አረለ ተመልካች ስጦታ ስለሚኖረን እኔ ደውላለሁ እስከዛ አንተ ኬኩን አስደጋጀው አብሬት ኤልዲና ዲስፕሌይ ፕሮግራማችን የክብር አጋር ነው እናመሰግናለን የከተማችን የምሽት ድምቀት የቀኑበት የሆኑ ስክሪኖችን ያስመጣ በማከፋፈል ላይ ነው የሚገኘው አብሬት የቢሮ የሱቅ የሱፐርማርኬት የፋርማሲ ዘርፈ ብዙ ግብአቶች እኛ ጋር ይገኛሉ አብሬቶች ከኛ ጋር አብራችሁ እየሰራችሁ ስለሆነ እናመሰግናለን እንግዲህ እንኩክ ለመቆረስ ያሳዝናል ቢስሚላህ ወተስሚል ይደረግ ቢስሚላህ በለ ጀመረ ቢስሚላህ ለላ አብሽር እየጠራ ነው مرحبا 0925 አዲስ አበባ ነው እንዴ ሁሴን 0925 አዲስ አበባ መቀሌም እንትንም ሊሆን ይችላል አሶሳም አሶሳም የትም ሊሆን ይችላል በአሁኑ ጊዜ እንደ በፊቱ አይደለም 14 ሲባል እዚህ ነው 13 ሲባል እዚህ ይባል ነበር አሁን የለም مرحبا ያነሱ አይደለም ስለዚህ ወደ ሁለተኛው እናልፋለን እንግዲህ ተመልካቾች ጀማር ኬክ ቆራሽ ስለሆንኩኝ ከዚህ ቀደም ልምዱ የለኝም ኬክ ለማቆረስ አዎ እንዴ ባለሙያዎቹ ተጠበውበት አብሽር ቢስሚላህ በልደስ ቢስሚላህ ይያጥፋ እንት በሰላሳ አምስት ብር በግበል ያልክ ሰውዬ አሁን ኬክ መቆረስ አቅታል ኡስታዝ ከዚያ ወጣችሁም እኮ በሰላሳ አምስት ብር በግበል ይቻላል አላ ምን በሰላሳ አምስት ብር በግዝቼ በልቻለሁ ኦ ማውድ ነው አልተበላ ውድ ነው ውድ ነው በ45 ብር ትልቅ ወይ ፈንገዝቻለሁ ገጠር ነው ኡስታዝ እሺ ሁለተኛውም እየመለሰው አይደለም ሁሴኖ ተኝተው ሊሆን ይችላል እንግዲህ ምን ማድረግ ይችላል ቢተኙማ ጥያቄያችንንም እኮ አይመልሱም ነበር ሸውሴ ተማም ሁለት ቁጥሮች ነበሩኛ ጋር የነበሩት እንግዲህ ሁለቱም አላነሱልንም مرحبا ማዲህ መሐመድ ጀማል እስቲ ደሞ አንተን እንስማ ሁሴኖ ኸድባውን በጀመርከው እንግዲህ ጨርሰው ኬኩን አሰቃየው እንደሚሆን አርገው ፈضل ሙአዲ መሐመድ ጀማል صلى الله على محمد تاج المرسلا صلى الله على محمد تاج المرسلا صلى الله على محمد تاج المرسلا قال صباح الفتح افاق قلب الرجال تاج المرسلا صلى الله على محمد تاج المرسلا قالوا رحلا رحلا الى الجنه الوصلا تاج المرسلا صلى الله على محمد تاج المرسلا ساروا في اوج الغيوب تاج المرسلا طالبا شربا زلالا تاج المرسلا صلى الله على محمد تاج المرسلا يوم على صدور ربكم تاج المرسلا فقالوا بلا يا مولا تاج المرسلا صلى الله على محمد تاج المرسلا يوم على صدور ربكم فقالوا بلا يا مولا تاج المرسلا صلى الله على محمد تاج المرسلا منهم من قضى نهبه تاج المرسلا في ذاك المشهد العلى تاج المرسلا صلى الله على محمد تاج المرسلا ومنهم من ينتظر تاج المرسلا وما بدلوا تبديلا تاج المرسلا صلى الله على محمد ما طاب لهم منام تاج المرسلا مشربا ولا مكلا تاج المرسلا صلى الله على محمد
قمر عزين تجلى تاج مرسلا لابي سنتاج الجلالة تاج مرسلا صلى الله على محمد تاج مرسلا سبب ظهور الله تاج مرسلا من كنز المفي المولى تاج مرسلا صلى الله على محمد يا رسول الله በዱዓን ንዝጋ ኡስታዝ በዱዓን እንዘጋለን ከዛ ባሻገር ኡስታዝና የ እንግዲህ ረጀብ ወር ላይ ነው አሁን እንገኘው አላህ ሱብሃነ ተዓላ ፈቅዶ ታላቁን ወር ረመዳንንም ኢንሻአላህ እናገኝበትን ጊዜም እኛን ያቆየን በአፊያ ለዛ ተስማሚ በሆነ ጤንነት ያቆየን ኢንሻአላህ ረጀብ ሸዕባን ረጀብም ላይ ስላሉ አንዳንድ ነገሮች ምን ማማራቸው ነገሮች ይኖራሉ አይደል ኢንሻአላህ በቀጣይ ሳምንት ኢንሻአላህ የዚህ የሲህር የጂንና የቡዳውን ጉዳይ እንግዲህ ተከላላ ነው በበረር እኮ አሁን ነው ተነካክተነው አለፈ መሰለኝ አዎ አንድ 12 ይቀራናል አይደል በቀጣዩ አዎ ኢንሻአላህ እሱን ምን ላይ ነው የሚሆነው ተመልሰን መጣለን ጣም ጣፋጭ ዳቦና ኬክ እናመሰግናለን ለጥቆማ አክል ነው ይሄን መጻብ ያረብ ጥሩ ነው ብዙ መጻብ ማንኛ አለ በአማርኛ በእንግሊዘኛ አለ በኡርዱ አለ ቢስሚላህ ምን አለ ርእሱ በአለም የተበጠነው መጻፍ ነው ያለው ማን ነው ራሱ የመጣው ከዚህ የተላዩ አለ ከዚህ የበለጡ አሉ ይሄ አሷር ሙል በታር ወሂድ አብዱ ሰላም በህይወት ያለው እኮ ነው አሃ እና እስተገጠር ድረስ በሃይ ያሉ ሩቃ የሚያረክሰው ነው አሃ ወሂድ ኢብኑ አብዱ ሰላም በሩቅ ያዙራ በሲሩ ዚራ በቡዲ ያዙራ የሱ መጻፍ አንብቡ እኔ ታልኳችሁ የበለጠ ብዙ መረጃ አገኛላችሁ በጣም መልካም ዱዓና እንደራረጋለን ኢንሻአላህ እንግዲህ አላህ ይቀበላል አክቹሊ ስንጀምር በዱዓ ነው እኮ የጀመርነው ስንጨርስም በዱዓ እንጣ ወደ እንትናችን ስለሆነ ይሄንንም ላዘጋጁል ሰዎች አላህ ያሰቡትን ያሳካላቸው ማል በልቀጥል በዛው ዱዓ አሚን ቀጥል በቃ ተፈርዶባል ሐሰል አረውሴ እርሶ ያለው እንደገና ለዚህ 12 መስፈርት ይቀመጣል ተለማኝ ነው እንጂ ለማኝ ቀድ ነው ተለማኝ አላህ አንተ አይደለም ታርገው ወይ 12 መስፈርት ምታቀበል ዱዓ አድርገን ወይ ዱዓ አድራጊው ነው ወይ አሚን ባው ነው አንደበቴ ኮልታፋ ነው ኡስታዝ እኔ አልችልበት ወርሶ ስማ ስማ ምለህ ስማኝማ የዱዓ ነገር ዱዓ አድራጊው ላይ ቀበል ይችላል አላህ ለአሚን አሚን ባው ሊቀበል ይችላል የጋራ ነው እኔ አረኩት ታርኩ እኔ የሰርቲፊኬት የለኝም ስለዚህ ባንደኛ ጊዜ ደግሞ አሚን ማለት አለብኝ እንደ ጊዜ አልহামዱሊላህ ረብ ልዓለሚን ሰላቱ ሰላሙ አላ ረሱልላህ አጃቹ አዎ ሙራዳቹ ይብላ አዎ اللهم صل وسلم على በቃ ወደ ሁለት ተመልሰን እንመጣለን ወደ ተመልካቾች እንብላ አላልንም ማሻአላ በሉልን ካሜራማኖችን ነው ተመልካቾችን አይደለም ካሜራማኖች ማሻአላ እሺ እንመለሳለን